ይህ ኢሳት ሬዲዮ ነው። የኢሳት ሬዲዮ በአማርኛ ቋንቋ የሚያስተላልፈውን ስርጭት አሁን ጀመረ። የአርበኞች ግንቦት 7 ንቅናቄ መሪ ፕሮፌሰር ብርሃኑ ነጋ ከታሪክ ይልቅ ትውልዱን የማዳን ስራ ላይ ትኩረት በማድረግ ትግል እየተደረገ መሆኑን ገለጹ። በኢትዮጵያ ሁሉንም እኩል የሚያደርግ ስርዓት ለመፍጠር በሀገራዊ ንቅናቄው በኩል እየተደረገ ያለው ትብብር እየሰፋ መምጣቱንም ፕሮፌሰር ብርሃኑ ነጋ በካሊፎርኒያና በካናዳ ቶሮንቶ ከደጋፊዎቻቸው ጋር ባካሄዱት ውይይት ገልጸዋል። በአሁኑ ጊዜ ህዝብን እያሰቃየ ያለው የህወሓት ኢህአዴግ አገዛዝ እስኪያበቃ ድረስም ትግሉ ተጠናክሮ እንደሚካሄድና በቅርቡ መጠነ ሰፊ ትግል በተለያዩ አቅጣጫዎች እንደሚጀመር አስታውቀዋል። ፕሮፌሰር ብርሃኑ ነጋ በጎንደር ሽንፈት የደረሰበት የህወሓት ጦር ሹማምንቶች በሰሞኑ ዘመቻ ዙሪያ ግምገማ አካሂደዋል። በግምገማው በጎንደር ትግል የሚያካሂዱትን የነጻነት ኃይሎች መደምሰስ ባለመቻሉ የአስቸኳይ ጊዜ አዋጁ ለመራዘሙ ዋነኛ ምክንያት ነው ብለዋል። ለዚህ ደግሞ የጎንደሩን ዘመቻ የሚያስተባብሩ የጦር አዛዦች ተጠያቂ ናቸው ማለታቸውን የኢሳት ምንጮች ገልጸዋል። ስብሰባ ተሰብስቦ ነበር። አሁን ይሄን የደረሰባቸውን ሽንፈት ለመገምገም መክረዋል። ኃላፊነት የሚወስድም ማን ነው ለዚህ ጥፋት ተጠያቂ የሚለውን ከሁሉም አካል መስማማት ሳይችሉ ቀርተው ነው ስብሰባው የተመታው። 4 ሰዓት ድረስ ስብሰባ አካሂደዋል። በስብሰባው ምንም ውጤት ላይ ሳይደርሱ ነው የተወጣው። የመከላከያ አመራሮቹም ጥፋት ተጠያቂ ለማድረግ ማንን ተጠያቂ እንደሚያደርጉ ግራ ተጋብተው አንተና በመባባል በመሆን ዳጅ ነው ጊዜያቸውን ያባከኑትና በዚህም መከፋፈል ተፈጥሮ ከባድ ጭቅጭቅ ውስጥ ነው ያለው። በህወሓት ኢህአዴግ የሚመራው አገዛዝ ተጨማሪ ጦር ወደ ስፍራው እያንቀሳቀሰ ይገኛል። በእስራኤል ሀገር በህወሓት ኢህአዴግ መንግስት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ የተመራው ቡድን በኢትዮጵያውያን ከፍተኛ ተቃውሞ ገጠመው። ጠቅላይ ሚኒስትሩ በእስራኤል ከሚገኙ ያገዛዙ ደጋፊዎች ጋር ውይይት ሲያደርጉ የህወሓት አባላት በተቃዋሚዎች ላይ ስድብና ዛቻ ሲፈጽሙ እንደነበር ያገኘነው መረጃ ያመለክታል። በአቶ ኃይለ ማርያም ደሳለኝ የእስራኤል ጉብኝት ተቃውሞውን ያስተባበሩት ኢትዮጵያውያን ለኢሳት እንደገለጹት በህወሓት አባላት ወይዘሮ ሄለን ገነቱ የተባለች ተቃዋሚ ተደብድባለች። ወይዘሮ ሄለንም ይህንኑ ለኢሳት አረጋግጣለች። ለመግባት ሞክረን ነበር። እኔ በበኩሌ ሞክሬ እዛው አንድ ኤርትራዊ ነበር በኤርትራ ቪዛ ነው የሚኖረው፣ ትግረኛ ነው የሚናገረው፣ ኢትዮጵያዊ ነው ግን በኤርትራ ቪዛ የሚኖር እኔ እንዳልገባ ብሎ ጸጉሬን ይዞ ያው ጥቃት ሁሉ አድርሶብኛል፣ መክቶኛል። እስራኤልን በሚጎበኘውና በጠቅላይ ሚኒስትር ኃይለ ማርያም በተመራው ልኡካን ቡድን ላይ ተቃውሟቸውን ያሰሙት ኢትዮጵያውያን አስተባባሪዎች ነጻነት እስኪገኝ ድረስ ትግሉ ይቀጥላል ባይ ናቸው። በኋላኛ መድረክ ታልቻለ በእቺ ልካውናለን አለ አዋጥና አድርገና የተቃዋና ለመሰረታው የትግል መጀመሪያ ነው። በታውን ዝምረን በዚህ ታሪክ እያት ባገራችን ይዳባጀ ከጀመረ ታው አሁን መጨረሻው ላይ ደግሞ ሌላ ስልጣን ነው የሚፈልገው። ሌላው ካልተፋ የትነር በትክክል ስለማይታየ ዝምረን መጣይ ስለሆነ ነው አሁን ወደ ራሳችን አሳልፈን ለመሸጥ በተዘጋጀ በትጋት ነው። ተቃውሞ በጣም ጥሩ ነገር የተከላከለ የግብቶች በጣም ተከላካይና ተዋርዶ የራሳቸውን ተቃናውን ላይ ያለበት ሁኔታ ነው ታየው።
እየተከታተላችሁ ያላችሁት ከኢሳት የሚተላለፍላችሁን የሬዲዮ ስርጭት ነው። በአበይትነት ከጠቀስናቸው ዝግጅቶች ሌላ መደበኛ የኢሳት ፕሮግራሞች በቅደም ተከተል ወደ ኋላ ላይ ይቀርባሉ። የዛሬ ለተሰኞ ግንቦት 28 2009 ዓ.ም ስርጭታችን ምናላቸው ስማቸው በቴክኒኩ ደግሞ ህይወት ፈለቀና ልዩ ጸጋይ ገዛ ያደረጉ ይገኛሉ። ደማቅ ቃላት የተሰኘው ሳምንታዊ ፕሮግራማችንን በግርማ ደገፋ ተዘጋጅቶ ተሰናድቷል። አሁን ጊዜው የዜና ነው። ሰለሞን ከበደ ያዘጋጃቸውን ዜናዎች ልዩ ጸጋይ ታቀርብልናለች። ሰላም ጤና ይስጥልኝ። ከኢሳት ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜናዎች ይዤ ቀርብ ያለው ከዜናዎቹ ጋር ልዩ ጸጋይ ነኝ። በፕሬዝዳንት ኢሳያስ አፈወርቂ የሚመራው የኤርትራ መንግስት በስልጣን ላይ እስካለ ድረስ የኢትዮጵያና የኤርትራ ግንኙነት ሊሻሻል እንደማይችል ሌተናል ጀነራል ጻድቃን ገብረትንሳኤ ገለጹ። በኤርትራ ህዝብ ላይ የሚደርሰው ግፍና በደል ሲያበቃ ግንኙነቱ ጤናማ እንደሚሆን ተስፋቸውን ገልጸዋል። በኢትዮጵያ ስለሚፈጸመውና ዓለም አቀፍ ተቋማት ጭምር ስለሚያጋልጡት የሰብአዊ መብት ረገጣ ምንም ሳይጠቅሱ አልፈዋል። መሳይ መኮንን ተጨማሪ አለው። አንጋፋው የህዝባዊ ወያኔ ሓርነት ትግራይ ታጋይና የቀድሞ ጠቅላይ ኤታ ማጆር ሹም ሌተናል ጀነራል ጻድቃን ገብረትንሳኤ ከመንግስታዊው አዲስ ዘመን ጋር ባደረጉት ቃለ ምልልስ ኤርትራ ከአረብ ሀገራት ጋር በፈጠረችው ግንኙነት የኢኮኖሚ ችግሯ እየተፈታ ነው በማለት ይህንን በአሳሳቢነት ጠቅሰው በዚህም የኤርትራ መንግስት ጡንቻውን ያፈረጠመ ያህል ዋስትና እየተሰማው ነው በማለት ስጋታቸውን ገልጸዋል። በኤርትራ ሳቢነትና በአረብ ሀገራት ፍላጎት ከቀይ ባህር አካባቢ እየተነጠልን ነው በማለት አካባቢውን የቃኙት ሌተናል ጀነራል ጻድቃን ገብረትንሳኤ ሳውዲ አረቢያ፣ ግብጽና የተባበሩት አረብ ኤሚሬት በኤርትራ የጦር ሰፈር አቋቁመዋል ይባላል በማለትም አስተያየታቸውን ሰጥተዋል። የኢሳያስ መንግስት እስካለ ድረስ አስቸጋሪ ሁኔታ ይቀጥላል በማለት የኤርትራ መንግስትና ፕሬዝዳንት ኢሳያስ ለህዝባዊ ወያኔ ሓርነት ትግራይ ኢህአዴግ መንግስት ፈተና መሆናቸውን አመልክተዋል። ከኤርትራ የተነሱ እንቅስቃሴ የሚያደርጉ የኢትዮጵያ መንግስት ተቋሚዎችን የሻዕቢያ ተላላኪ በማለት የጠቀሱት የቀድሞ ሌተናል ጀነራል አዲሱ የቢዝነስ ሰው ጻድቃን ገብረትንሳኤ የህዝባዊ ወያኔ ሓርነት ትግራይ መንግስት ከኤርትራ ጋር በሚመሩ ተቋሚዎች ላይ የሚያደርገውን ቁጥጥር እንዲያጠናክርም ጥሪ አቅርበዋል። የኤርትራን መንግስት ከኤርትራ ህዝብ ለመነጠል ስራዎችን መስራት ይገባል በማለት የተናገሩት ሌተናል ጀነራል ጻድቃን ገብረትንሳኤ ከባድና ጊዜ የሚወስድ ቢሆንም ኤርትራውያን ጋር በመሆን ወታደራዊ አቅምን ጭምር በመጠቀም የኤርትራ መንግስትን እድሜ የሚያጥርበትን ሁኔታ መስራት ይገባል ብለዋል። ከኤርትራ መንግስት ጋር ጤናማ ግንኙነት ሊመለስ ይችላል ወይ በሚል የተጠየቁት ሌተናል ጀነራል ጻድቃን ብዙ አድርገንለት ጀርባችንን በሳንጃ የወጋን መንግስት በመሆኑ የተለየ ነገር አልጠብቅም ብለዋል። ከኢትዮ ኤርትራ ግንኙነት ባሻገር በደቡብ ሱዳን እንዲሁም በጅቡቲ ያለው ሁኔታ አሳሳቢ መሆኑን የቀድሞ ጠቅላይ ኤታ ማጆር ሹም ገልጸዋል። የጅቡቲ ጉዳይ በሀያል ሀገራት እጅ ሲገባ በደቡብ ሱዳን ጉዳይ ኡጋንዳ፣ ሱዳንና ግብጽ ሚናቸው የጎላ መሆኑን በማመልከትም ችግሩ ዘርፈ ብዙ ሆኖ መገኘቱን አብራርተዋል። ሌተናል ጀነራል ጻድቃን ገብረትንሳኤ የህዝባዊ ወያኔ ሓርነት ትግራይ ታጋይ የነበሩ እስከ 1993 የህዝባዊ ወያኔ ሓርነት ትግራይ ህወሓት ክፍፍልም የጦር ኃይሎች ጠቅላይ ኤታ ማጆር ሹም ነበሩ። በአሁኑ ወቅት በቢዝነስ ዓለም የሚገኙ ሚሊዮነር ሲሆኑ የራያ ቢራ መስራችና ከፍተኛ ባለ ድርሻ መሆናቸውንም መረዳት ተችሏል። በመቀሌ እግር ኳስ ቡድንና ደጋፊዎች በደል ደርሶብን እያለ አላግባብ የሆነ ውሳኔ ተወስኖብናል ያለው የባህር ዳር ከነማ ክለብ ለኢትዮጵያ የእግር ኳስ ፌዴሬሽን ያቀረበው ይግባኝ ውድቅ ተደረገ። የክለቡ አመራሮች ወደ አዲስ አበባ በማምራት በእግር ኳስ ፌዴሬሽኑ አንቀጽ 95 መሰረት አስተናጋጅ ሀገር እና ክለብ ወይም ደጋፊዎች ሲያጠፉ በፎርፌ ሊሸነፍ ሲገባው ውሳኔው የተገላቢጦሽ የባህር ዳርን ክለብ የጎዳ ነው ሲሉ ይግባኝ አቅርበው ነበር። ዝርዝሩን ምናላቸው ስማቸው ያቀርበዋል። ይግባኝ የቀረበለት የኢትዮጵያ እግር ኳስ ፌዴሬሽን የባህር ዳር ከነማ እግር ኳስ ክለብ አመራሮችን በጠቅላይ ሚኒስትር ቢሮ የህዝብ አደረጃጀት ጽህፈት ቤት አነጋግሩ በሚል ውሳኔውን እንደማይቀይር ገልጾላቸዋል። የባህር ዳር ከነማ ክለብ አመራሮች ግን ይግባኙ የሚመለከተው እግር ኳስ ፌዴሬሽኑን እንጂ የመንግስትን አካል አይደለም ቢሉም ፌዴሬሽኑ ለመስማት ፈቃደኛ አለመሆኑን ምንጮቻችን ገልጸዋል። በመጨረሻም እኛ የህዝብ አደረጃጀት ቢሮውን ጠይቀን ውሳኔውን አጽኑ ተብለናል በሚል
የኢትዮጵያ እግር ኳስ ፌዴሬሽን ይግባኙን እንደማይቀበል በደብዳቤ አሳውቋል። ደብዳቤውንም ለአማራ እግር ኳስ ፌዴሬሽን፣ ለክልሉ ስፖርት ኮሚሽንና ለባህር ዳር ከነማ እግር ኳስ ክለብ በግልባጭ አሳውቋቸዋል። ይህ በመሆኑ በቀደመው ውሳኔ መሰረት ግንቦት 29 2009 ዓ.ም ጨዋታው በድጋሜ በመቀሌ ስቴዲየም ተመልካች በሌለበት በዝግ እንዲካሄድ የባህር ዳር ከነማ እግር ኳስ ክለብ ወደዛው እንዲያመራ ተፈርዶበታል። የባህር ዳር ከነማ ደጋፊዎችና የአካባቢው ነዋሪዎች ግን ክለባቸው መቀሌ ሄዶ እንዲጫወት ምንም አይነት ፍላጎት የላቸውም። እናም ክለቡ ውሳኔውን እንዳይቀበል ጥሪ እያስተላለፉ እንደሚገኙ ለማወቅ ተችሏል። የፌዴራል ከፍተኛ ፍርድ ቤት በዶክተር መረራ ጉዲና እንዲሁም በኢትዮጵያ ሳተላይት ቴሌቪዥን ኢሳትና በኦሮሞ ሚዲያ ኔትወርክ ላይ በአቃቤ ሕግ የቀረቡ ክሶች እንዲሻሻሉ ብይን ሰጠ። ጠቅላይ አቃቤ ሕግ የመሰረተባቸውን ክስ መሰረት በማድረግ ዶክተር መረራ ጉዲና የቀረበባቸውን ክስ እንዲሻሻል ጥያቄን አቅርቦ የነበረ ሲሆን ተከሳሹ ክሳቸው በተናጠል እንዲታይ መጠየቃቸው ይታወሳል። ይህንን ጉዳይ ሲከታተል የነበረው ፍርድ ቤቱ ከተከሳሹ ጋር ክስ የቀረበባቸው ኢሳትና የኦሮሞ ሚዲያ ኔትወርክ ክስም እንዲሻሻል ብይን መስጠቱን ሪፖርተር ጋዜጣ በእሁድ እትሙ አቅርቧል። ፍርድ ቤቱ በሰጠው ብይን እንደገለጸው ሁለቱ የሚዲያ ተቋማት በየት ሀገር እንደሚገኙ፣ መቼና እንዴት እንደተቋቋሙ እንዲሁም ህጋዊ ስለመሆናቸው ተገልጾ መቅረብ ይኖርበታል ብሏል። የፌዴራል ከፍተኛ ፍርድ ቤት በተሰየመ ጊዜ ዶክተር መረራ ጉዲና አቤቱታን ያቀረቡ ሲሆን ከቀረቡባቸው ክሶች ጋር የደረሳቸው ማስረጃዎች የወንጀለኛ መቅጫ ስነ ስርዓት ህጉን የተከተሉ አለመሆናቸውን አስረድተዋል። ዶክተር መረራ ባልተከሰሱበት በሽብርተኝነት አዋጁ መሰረት የቀረቡ በመሆናቸው ተስተካክለው እንዲደርሷቸው ፍርድ ቤቱ እንዲያዝላቸው ጠይቀዋል። ፍርድ ቤቱ ጥያቄውን የተቀበለ ሲሆን አቃቤ ሕግ አሻሽሎ የሚያቀርበውን ክስ ለመቀበልና ተከሳሽ ባቀረቡት አቤቱታ ላይ ብይን ለመስጠት ለሰኔ 13 2009 ዓ.ም ቀጠሮ መስጠቱ ታውቋል። በኦሮሚያ ክልል ከ5ኛ እስከ 8ኛ ክፍል ከ5 ዓመት በላይ በሁለተኛ ቋንቋነት ሲያገለግሉ የነበሩ የተማሪ የአማርኛ ቋንቋ መማሪያ መጻሕፍት ክለሳ እንዲደረግባቸው መወሰኑን የክልሉ ትምህርት ቢሮ ገለጸ። የኦሮምኛ የአፍ መፍቻ ቋንቋ ትምህርት ስርዓት ቋንቋውን በተገቢው መልኩ ለመናገርና ለማስተማር ችግር አምጥቷል ተብሎ ክለሳ እንዲደረግበት መወሰኑም ታውቋል። ህይወት ፈለቀ ተጨማሪ አላት። በክልሉ ይሰጥ የነበረው የአማርኛ ቋንቋ ትምህርት የተማሪዎችን የአማርኛ ቋንቋ ክህሎት በተገቢ ሁኔታ የማያጎለብትና የማያዳብር ሆኖ በመገኘቱ እንዲሻሻል መደረጉን ከሀገር ቤት የተገኘ መረጃ አመልክቷል። ትምህርት ሚኒስቴር ከ5ኛ እስከ 8ኛ ክፍል ላሉ 4 ክፍሎች ለእያንዳንዳቸው አንዳንድ የአማርኛ ቋንቋ መማሪያ መጽሐፍት የሚያዘጋጅ ሲሆን 3 ሚሊዮን መጽሐፍ እንደሚታተም ታውቋል። የኦሮሚያ ክልል ትምህርት ቢሮ ኃላፊ የሆኑት ዶክተር ቶሎሳ በረሶ በክልሉ ከዚህ በፊት በተደረገ ጥናት ከ5ኛ እስከ 8ኛ ክፍል ያሉ ተማሪዎች የማንበብና የመጻፍ ክህሎታቸው ዝቅተኛ ነው ሲሉ ለሪፖርተር ገልጸዋል። መጽሐፍቶቹን ለማተም ሀገር አቀፍና ዓለም አቀፍ ተቋማት በጨረታ ተሳታፊ ሆነው መቅረባቸውም ተመልክቷል። አዲሶቹ የአማርኛ ቋንቋ መማሪያ መጽሐፍት ከ2010 ዓ.ም ጀምሮ በተማሪዎች እጅ ይገባሉ ተብሎ የሚጠበቅ ሲሆን የተከለሱት አዳዲስ የቋንቋ መጽሐፍት ለማስተማር ሲባል በክረምት ወቅት ከ60 ሺህ በላይ መምህራን ሰልጥነው ወደ ስራ ይገባሉ ተብሏል። ይህ በእንዲህ እንዳለም ከ20 ዓመት በፊት ተግባራዊ ተደርጎ የሚገኘው የኦሮምኛ የአፍ መፍቻ ቋንቋ ትምህርት ስርዓት ቋንቋውን በተገቢው መልኩ ለመናገርና ለማስተማር ችግር አምጥቷል ተብሎ ክለሳ እንዲደረግበት ተወስኗል። በቅርቡ በቋንቋ ላይ በተካሄደ ጥናት የአፋን ኦሮሞ ቋንቋ በማስተማርና በመናገር ላይ ችግሩ መኖሩ በመረጋገጡ ከ1ኛ እስከ 8ኛ ክፍል ሲሰጥ በቆየው ትምህርት ላይ ማስተካከያ እንዲካሄድ ውሳኔ መደረሱን የኦሮሚያ ቴሌቪዥን ጣቢያ የክልሉ የትምህርት ቢሮን ዋቢ በማድረግ ዘግቧል። የክልሉ ትምህርት ቢሮ ቀድሞ በቁቤ ቋንቋ ትምህርት የሚጀምረው የላ ፊደል በጋ እንዲተካ መደረጉንና አዳዲስ የትምህርት መጽሐፍት እንዲታተሙ መደረጉንም የክልሉ ትምህርት ቢሮ አስታውቋል። የቁቤ ትምህርት ከ1986 ዓ.ም ጀምሮ በስራና በትምህርት አገልግሎት መጀመሩ ይታወሳል። የደቡብ ሱዳን የጎሳ መሪዎችና የፓርላማ አባላት ኢትዮጵያ በደቡብ ሱዳን አማጺ ቡድን መካከል ከ2 ዓመት በፊት የተደረሰውን የሰላም ስምምነት በአዲስ መልክ እንዲቀጥል ለማድረግ ገለልተኛ አይደለችም ሲሉ ተቃውሞን አቀረቡ። የኢትዮጵያ መንግስት የፊታችን ሰኞ በኢጋድ አማካኝነት በደቡብ ሱዳን ላይ የሚመክር ጉባኤ በአዲስ አበባ እንዲካሄድ ጥሪ ማቅረቡን ሱዳን ትሪቢዩን ጋዜጣ ሰኞ ዘግቧል። ሰውነት ተመስገን ዝርዝሩን ያቀርበዋል። ኢትዮጵያ ላቀረበችው ጥያቄ ምላሽ የሰጡ የደቡብ ሱዳን የዲንቃ ጎሳ ምክር ቤት አመራሮችና የፓርላማ አባላት ኢትዮጵያ ሆነች ኢጋድ አዲስ ድርድር እንዲካሄድ ገለልተኛ አይደሉም ሲሉ ተቃውሞ ማሰማታቸውን ጋዜጣው አመልክቷል። በኢትዮጵያ አስተባባሪነት የምስራቅ አፍሪካ ሀገራት የደቡብ ሱዳን መንግስትና በሪክ ማቻር የሚመራው አማጺ ቡድን የሰላም ስምምነት እንዲደርሱ ማድረጋቸው ይታወሳል። ይሁንና ሁለቱ ወገኖች የሰላም ስምምነቱ በደረሱ በአጭር ጊዜ ውስጥ አዲስ ግጭት ተቀስቅሶ የተደረሰው የሰላም ስምምነት
ስምምነት አጣብቂኝ ውስጥ ገብቶ ይገኛል። በዚሁ አዲስ ድርድር የምክትል ፕሬዝዳንትነት ስልጣን ተሰጥቷቸው የነበሩት ሪክ ማቸር ከሀገሪቱ በመሰደድ በአሁኑ ወቅት በደቡብ አፍሪካ መሆናቸው ታውቋል። አሜሪካንን ጨምሮ የተለያዩ ዓለም አቀፍ አካላት የተቋረጠው የሁለቱ ወገኖች ድርድር በአዲስ መልክ እንዲቀጥል ግፊትን እያደረጉ ሲሆን ይህን ተከትሎ የኢትዮጵያ ባለስልጣናት የፊታችን ሰኞ በአዲስ አበባ ምክክር እንዲካሄድ ጥሪ ማቅረባቸውን ለመረዳት ተችሏል። በደቡብ ሱዳን ፓርላማ የሰብአዊ መብትና የህገ መንግስት ጉዳዮች ኮሚቴ ጸሐፊ የሆኑት አልዶ አጆ አኩዬ ኢትዮጵያ ሆነች ኢጋድ ገለልተኛ ባልሆኑበት ሁኔታ እንዴት አዲስ ድርድር ሊካሄድ ይችላል ሲሉ ቅሬታን አቅርበዋል። የሳልቫኪር መንግስት በርካታ ባለስልጣናት ከሁለት ዓመት በፊት ከአማጺ ቡድኑ ጋር ተደርሶ የነበረው የሰላም ድርድር በአዲስ መልክ እንዲካሄድ ፍላጎት እንዳላቸው ሱዳን ትሪቢዩን ጋዜጣ በዘገባው አመልክቷል። ይሁንና የአደራዳሪነት ሚናውን እየተጫወቱ ያሉት ኢትዮጵያና ኢጋድ ሲያሻቸው የመንግስት ለውጥ እንዲመጣ አንዳንዴ ደግሞ በሰላም ዙሪያ ቁርጠኝነት ያለው መስለው ይቀርባሉ ሲሉ የፓርላማ አባሉ ገልጸዋል። ኢትዮጵያና ኢጋድ መቼም ቢሆን ገለልተኛ ሆነው አያውቁም ያሉት የፓርላማ አባሉ አልዶ አጆ ዴንግ አዲስ ሊካሄድ የታቀደው ድርድርም ትርጉም አይኖረውም ሲሉ ተቃውሟቸውን በይፋ አቅርበዋል። በኢትዮጵያ ያሉ የኑዌር አንጃዎች ለጁባ መንግስት ስጋት ፈጥረው የሚገኙ ሲሆን በርካታ የሱዳን ባለስልጣናት ኢትዮጵያ የሀገሪቱ ተቃዋሚ አካላትን ትደግፋለች ሲሉ ቅሬታን ያቀርባሉ። ይሁንና ይህን ተከትሎ ኢትዮጵያና ደቡብ ሱዳን ከወራት በፊት አንደኛው ሀገር የሌላኛውን ሀገር አማጺ ቡድን ላለመደገፍ ስምምነት አድርጓል። የዚሁኑ ስምምነት ተከትሎ ኢትዮጵያ በአማጺ ቡድኑ መሪ ሪክ ማቸር ወደ ሀገሯ እንዳይገቡ እገዳ ጥላ ትገኛለች። የአማጺ ቡድኑ አመራሮች በበኩላቸው ኢትዮጵያ የወሰደችው እርምጃ የሰላም ድርድሩ እንዳይቀጥል እንቅፋት ፈጥሯል ሲሉ ይገልጻሉ። ማቸር ከአንድ ዓመት በላይ በአዲስ አበባ ተቀምጠው ከሀገራቸው መንግስት ድርድር ሲያካሂዱ መቆየታቸው የሚታወስ ነው። በፓርላማ አባላቱና በአገር ሽማግሌዎች የቀረበውን ተቃውሞ በተመለከተ ከኢትዮጵያ የተሰጠ ምላሽ የለም። በመጨረሻም ሳውዲ አረቢያን ጨምሮ 6 የአረብ ሀገራት ኳታር አይሲስን ጨምሮ የተለያዩ ታጣቂዎችን ትደግፋለች በማለት ከሀገሪቱ ጋር ያላቸውን ዲፕሎማሲያዊ ግንኙነት አቋረጡ። ሳውዲ አረቢያ፣ ግብጽ፣ የተባበሩት አረብ ኤምሬት፣ ባህሬን፣ የመንና ሊቢያ ከኳታር ጋር ያላቸውን ዲፕሎማሲያዊ ግንኙነት ያቋረጡ ሀገራት ሲሆኑ ሀገራቱ በሀገራቸው የሚገኙ የኳታር ዜጎችን እንዲሁም ዲፕሎማቶችን ሀገራቸውን በአስቸኳይ ለቀው እንዲወጡ መጠየቃቸውን ቢቢሲ ሰኞ ዘግቧል። ህይወት ፈለቀ ዝርዝሩን ታቀርባለች። ሳውዲ አረቢያ ከኳታር ጋር የምትገናኝባቸውን የምድር የየብስና የባህር ግንኙነት እንዲቋረጥ ማድረጓን የሳውዲ አረቢያ ዜና አገልግሎት የሀገሪቱን ባለስልጣናት ዋቢ በማድረግ በዘገባው አስፍሯል። የሳውዲ አረቢያ መንግስት ኳታር በኢራን ከሚደገፉ ታጣቂዎች ጋር ግንኙነት በመፍጠር የተለያዩ ድጋፎችን ታደርጋለች ስትል ምክንያቷን ገልጻለች። በባህሬን የተጀመረው እርምጃ በሰዓታት ልዩነት 5 ሀገራትን ያስከተለ ሲሆን ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስና ባህሬን የኳታር ዜጎች ከሀገራቸው በ2 ሳምንት ውስጥ ለቀው እንዲወጡ ቀነ ገደብ አስቀምጠዋል። የኳታር መንግስት እስካሁን ድረስ የወሰደው የአጸፋ እርምጃ ባይኖርም ሀገራቱ የወሰዱት እርምጃ ፍትሃዊ ያልሆነና መሰረተ ቢስ ነው ሲል ምላሽን ሰጥቷል። የ6 ሀገራት የአየር መንገዶች በበኩላቸው ወደ ኳታርም ሆነ ከኳታር የሚያደርጉትን የአየር በረራ አገልግሎቶች እንዳቋረጡም ታውቋል። ሳውዲ አረቢያ የአረብ ሀገራትን በማሰባሰብ በየመን እያካሄደ ካለው ወታደራዊ ዘመቻ ኳታርን ያሰናበተች ሲሆን የፖለቲካ ተንታኞች የሀገራት እርምጃ በቀጠናው አለመረጋጋትን ያሰፍናል ሲሉ ስጋታቸውን እየገለጹ ይገኛል። በአይሲስ ላይ እየተካሄደ ያለው ወታደራዊ ዘመቻ ከአሜሪካን ጎን በመቆም ድጋፍ እያደረገች እንደሆነ የሚነገርላት ኳታር ከኢራቅ የሺአ አመራሮች ታጣቂ ቡድኑን በገንዘብ ትደግፋለች የሚል ቅሬታ ሲቀርብባት ቆይቷል። ይሁንና የኳታር መንግስት የሚቀርብበትን ቅሬታ ሲያስተባብል የቆየ ሲሆን የሀገሪቱ ባለሀብቶች ጭምር በሶሪያ ለሚገኙ የአይሲስ ታጣቂዎች በተለያዩ መንገዶች ድጋፍን ያደርጋሉ የሚል አቤቱታ ሲቀርብባቸው መቆየቱን ቢቢሲ በዘገባው አመልክቷል። የአሜሪካ ውጭ ጉዳይ ሚኒስትር ሪክስ ቲለርሰን በበኩላቸው ከኳታር ጋር ዲፕሎማሲያዊ አለመግባባት ውስጥ የገቡት ሀገራት ልዩነታቸውን በድርድር እንዲመለከቱ ጥሪያቸውን አቅርበዋል። እንደ ፈረንጆቹ አቆጣጠር በ2022 የዓለም ዋንጫን ለማዘጋጀት በዝግጅት ላይ የምትገኘው ኳታር ሀገራቱ የወሰዱት እርምጃ የዜጎቹን የዕለት ተዕለት እንቅስቃሴ የሚጎዳ አይደለም ስትል አስታውቃለች። ይሁንና ሀገሪቱ 40 በመቶ የሚሆነውን የምግብ ፍጆታዋን ከሳውዲ አረቢያ የምታስገባ በመሆኑ በኳታር የምግብ እጥረት ሊከሰት ይችላል ተብሎ ተሰግቷል። ከኢሳት ዋሽንግተን ዲሲ ስቱዲዮ ለሰዓቱ ያዝናቸው ዜናዎች እስካሁኖቹ ነበሩ። ከቀሪ የኢሳት ፕሮግራሞች ጋር መልካም ቆይታ። እንዴት አሉ ወዳጄ? አንድ ነገር ልነግሮ ተከስቻለሁ። ምን መሰሎ?
እርሶም የኔ እንዳሉት እርሱም የርሶን ፍላጎት ለማሟላት ደፋ ቀና ሲል ኢሳት ራዲዮና ቴሌቪዥን 7 ዓመት ሞላው እኮ። ጊዜው ቀላል ይሮጣል። ኢሳት ባለፉት 7 ዓመታት ለኢትዮጵያውያን ምን አበረከተ? ለመሆኑ ኢሳት ባይኖር ኖሮ የመረጃ ፍሰቱ ምን ይመስል ነበር? የሚለውንና ሌሎችንም ጉዳዮች ከአምስተርዳም ከለንደን እና ከዋሽንግተን ዲሲ የቀጥታ ስርጭት በማድረግ እያወጋን የኢሳትን 7ኛ ዓመት ከርሶ ጋር ልንዘክር ለጁን 18 በዋሽንግተን ሰዓት አቆጣጠር ከሰዓት በኋላ ኦንላይን ብንገናኝ ምን ይሎታል? ግዴሎትም ሌላ ቀጠሮ እንዳይዙ ኔትወርኩን ሞረድ አድርገው ኦንላይን ይግቡና ኢሳትን እንዘክር፣ ኢሳትን እንደግፍ፣ ስለ ኢሳት እናውጋ። ኢሳት የእርሶም የኔም ነው። የፍጥረት በርነሽ የዓለም ምዕራፍ ዞሮ መጀመሪያ መረጃን በማቅረብ በማዝናናት በማስተማርና ህዝብን በማሰባሰብ የኢትዮጵያ ሳተላይት ቴሌቪዥን አሁንም ይተጋል። በአሁኑ ሰዓት በቀን በሚሊዮን የሚቆጠሩ ኢትዮጵያኖች ይጠብቁታል። ሚሊዮኖች እውነታቸውንና ምኞታቸውን እንዲናገር ይጓጉለታል። ሚሊዮኖች አፋቸው ታፍኖ ትንፋሻቸውን ለኢሳት ሰጥተውታል። ብዙዎች ደግሞ ተስፋቸውን ያዩበታል። ነገር ግን ስንቶች በአቅም ይደግፉታል፣ ስንቶች ምን ጎሏል በምን እንርዳ ይሉታል። ስንቶች የታፈነውን ህዝብ አገልግሏል ብለው ኢሳት እንዲቀጥል ይጥሩለታል። መልሱን ለርሶ ለራሶ ትተናል። ህዝብን የሚያገለግሉ ተቋማትን ማጠናከር ከፈለጉ፣ ለብዙሃን ብለው እንደ ሻማ የሚቀልጡ ጥቂቶችን ማገዝ ከፈለጉ፣ መገልገል ብቻ ሳይሆን አካል መሆን ከወደዱ፣ ኢሳት እንዲቀጥልና ወገኖቹን እንዲያገለግሉ ከተመኙ ኢቲኤች ሳት ዌብሳይትን ይጎብኙ። ነገር ግን ዛሬ ዜና ሊሰሙ ወይም ሌሎች ፕሮግራሞችን ሊያዩ ሳይሆን ኢሳት እንዲቀጥል የራስዎን አስተዋጽኦ ሊያደርጉ ነውና ከላይ በኩል ሰፖርት ኢሳት የሚለውን ይጫኑ። ከዛም በየአይነቱ በሚሰጡት ምርጫ በፈለጉትና በሚችሉት መጠን ይርዱ፣ ይክፈሉ። እስከ መቼ ተገልጋይ ብቻ ሆነው ይኖራሉ? በዚህ አጋጣሚ ያለመታከት ለምትረዱ ሁሉ ኢሳት በእናንተ ምክንያት እንደቆመ አውቃችሁ ደስ ይበላችሁ። እናመሰግናለን። የኢትዮጵያ ሳተላይት ቴሌቪዥን ስለናት ምትሬ እሷናት ክብሬ እኔ ሳገሬ የኢትዮጵያ ሀገራዊ ንቅናቄ ህዝባዊ ውይይትና የገቢ ማሰባሰቢያ ፕሮግራም የኢትዮጵያን ህዝቦች የነጻነት ትግል በአንድ ሀገራዊ ጥላ ስር አስተባብሮ ለዲሞክራሲያዊ ሽግግር ለማዘጋጀት በአራት ድርጅቶች የጋራ ስምምነት የተመሰረተው የኢትዮጵያ ሀገራዊ ንቅናቄ ተልእኮውንና ራዕዩን ለህዝቡ ለማስተዋወቅ ህዝብ የሚቀርቡ ጥያቄዎችን ለመመለስ ብሎም ትግሉን አጠናክሮ ለድል ለማብቃት የሚረዳ ህዝባዊ ውይይትና የገቢ ማሰባሰቢያ ፕሮግራም በተለያዩ ከተማዎች አዘጋጅቷል። በዚህም መሰረት ጁን 17 2017 ዓ.ም ቅዳሜ በመካከለኛው አውሮፓ ሰዓት ከቀኑ 16 ሰዓት ጀምሮ በኖርዌይ ኦስሎ ከተማ የስብሰባ ቦታ በቅርቡ በማህበራዊ ሚዲያ ይገለጻል። በዕለቱ የኢትዮጵያ ሀገራዊ ንቅናቄ መማክርት ምክር ቤት ተባባሪ ሊቃነ መናብርት አቶ ጮለታና ፕሮፌሰር ብርሃኑ ነጋ ይገኛሉ። ጁን 18 ቀን 2017 ዓ.ም እሁድ በስዊዘርላንዷ በርን ከተማ ሰዓት ከቀኑ 13 ፒኤም ጀምሮ የስብሰባ ቦታ በቅርቡ ይገለጻል። በስብሰባው ላይ ፕሮፌሰር ብርሃኑ ነጋና የሀገራዊ ንቅናቄ ዋና ጸሐፊ ዶክተር ዲማ ነጎ ይገኛሉ። እነዚህ ከተሞችና በአካባቢው የምትኖሩ ኢትዮጵያውያን በሙሉ ዘር፣ ሃይማኖት፣ ዕድሜ፣ ጾታ፣ የትውልድ ስፍራና የፖለቲካ አመለካከት ሳይለያያችሁ
በተጠቀሰው ቀንና ሰዓት በስፍራው በመገኘት በውይይቱ ላይ እንድትሳተፉና የበኩላችሁን ማስተዋጽኦ እንድታደርጉ በአክብሮት እንጠይቃለን። የኢትዮጵያ ሀገራዊ ንቅናቄ የአርበኞች ግንቦት ሰባት ንቅናቄ መሪ ፕሮፌሰር ብርሃኑ ነጋ ከታሪክ ይልቅ ትውልዱን የማዳን ስራ ላይ ትኩረት በማድረግ ትግል እየተደረገ መሆኑን ገለጹ። በኢትዮጵያ ሁሉንም እኩል የሚያደርግ ስርዓት ለመፍጠር በሀገራዊ ንቅናቄው በኩል እየተደረገ ያለው ትብብር እየሰፋ መምጣቱንም ፕሮፌሰር ብርሃኑ ነጋ በካሊፎርኒያና በካናዳ ቶሮንቶ ከደጋፊዎቻቸው ጋር ባካሄዱት ውይይት ገልጸዋል። በአሁኑ ጊዜ ህዝብን እያሰቃየ ያለው የህወሓት ኢህአዴግ አገዛዝ እስኪያበቃ ድረስም ትግሉ ተጠናክሮ እንደሚካሄድና በቅርቡ መጠነ ሰፊ ትግል በተለያዩ አቅጣጫዎች እንደሚጀመር አስታውቀዋል። ፕሮፌሰር ብርሃኑ ነጋ በጎንደር ሽንፈት የደረሰበት የህወሓት ጦር ሹማምንቶች በሰሞኑ ዘመቻ ዙሪያ ግምገማ ላይ ነው የሰነበቱት። በግምገማው በጎንደር ትግል የሚያካሂዱትን የነጻነት ኃይሎች መደምሰስ ባለመቻሉ የአስቸኳይ ጊዜ አዋጁ ለመራዘሙ ዋነኛ ምክንያት መባሉ ተገልጿል። ለዚህ ደግሞ የጎንደሩን ዘመቻ የሚያስተባብሩ የጦር አዛዦች ተጠያቂ እየተደረጉ ነው። በጎንደርና ዙሪያ ያሉ የነጻነት ኃይሎችን ለምን መደምሰስ አልተቻለም በሚል በአገዛዙ ስር ያሉ የጦር ጄኔራሎች ከፍተኛ መረበሽ ላይ መሆናቸውም እየተነገረ ነው። ይህንኑ ተከትሎም በህወሓት ኢህአዴግ የሚመራው አገዛዝ ተጨማሪ ጦር ወደ ስፍራው መላኩ ተነግሯል። ይህንኑ የተመለከተውን ዝግጅት ባልደረባችን መሳይ መኮንን አንድ ቃለ ምልልስ አዘጋጅቷል። ወደዚሁ እናልፋለን። ለደህንነት ሲባል ቃለ ምልልስ የተደረገለት የኢሳት ምንጫችን ድምጹ የተቀየረ መሆኑን ከወዲሁ እንገልጻለን። ገና ገና ጎንደር ያንቺ ዝና ገና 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 ያንቺ ክብር ዝና በልጆች ጽናት ትከብሪያለሽ ገና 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 ጎንደር ያንቺ ዝና ገና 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 ያንቺ ክብር ዝና በልጆች ጽናት ትከብሪያለሽ ገና ካሁንም አለሽ ጀግና ጎበዝ ለክብሩ ለአገሩ ጦር የሚመዘዝ ካሁንም አለሽ እጅ የማይሰጥ ልክ እንደ መይሳው ቃል የማይለወጥ ተማምሏል ጎንደር ጎንደር ተማምሏል ሀገሬን ወገኔን አላስመካም ብሏል። ተማምሏል ጎንደር ጎንደር ተማምሏል ሀገሬን ወገኔን አላስነካም ብሏል። ባንተ የጥቁር ሰው አባት ያልተገዛ ለነጭ እንግዲህ ጎንደር ላይ የለም የሚፈነጭ የሰው የማልፈልግ ራሴን የማልሰጥ እኔ ጎንደር ነኝ የማልመጠመጥ ጎንደር ነኝ በለው ጥሩልኝ ጋሻዬን ጀመላሽ ወንድሜን ያንሳው እንደገና የጠፋውን ስሜን ማን ይመልሰዋል
ወልቃይት ከበረ ያያ በለው ወየ ወንድም ከወንድሙ እናትን ከልጇ ማነው የለያየው ያያ በለው ከእንግዲህ በመራው በዚህ ታላቅ ነገር የለም ካሁን ወዲያ በስሙ መነገድ ጎንደሬ በሙሉ ሰቀስ እንዳንበሳ ፈጣሪ ቀስቅሶ ዛሬ ባሳየው ለካሳ ማን ሊመልሰዋል ጎንደር ካመረረ ለሁለቱ ታሪኩ የኛ ነው የኛ ነው የኛ ነው አርባ አራቱ የኛ ነው አርማጭሆ ጠገዴ ዋልድባ የኛ ነው ገፋትም መቅደላ የግላችን የኛ ነው ወልቃይት የኛ ነው መተማ ሁመራ የኛ ነው አረንጓዴ ቢጫ ቀይ አርማችን የኛ ነው የኛ ብቻ የኛ ነው ዙሪያ ዳር ደንበሩን አፈር ኩሩበት ዙሪያ ዳር ደንበሩን አፈር ኩሩበት እነ ቴዎድሮስ ናቸው እነ ፋሲል ናቸው እነ ገልሞ ናቸው አለሜ ናቸው የተፈጠሩበት እነ ገሳ ናቸው እነ ገብርዬ ታሪክ የሰሩበት ጃሎበል አልበለጥም የካሳ ዘመን ያው ጎንደር ሞት እጄን አልሰጥም አልገደድም ርስቴን ጉድቴን ገንጥቼ ሞት የትም ማለት ወልቃይት ዋልድባን አንቺን ቢያስረሳኝ የምየን ስጋ ምንም ይሁንብኝ አንቺን ቢያስረሳኝ ቀኝ እጄ ትርሳኝ ሲገባ ነግሶ ያተማኝ ልጅሽ ሙሉ ይሆናል ቤትና ደጅሽ ይትረፈረፋል ጓዳ ማጀትሽ ቃሉን በተግባር ፈጽሞ የሚያድር ጎንደሬ ባልሆ ይቆጨኝ ነበር ያንገበግበኝ ይቆጨኝ ነበር ከእንግዲህ እኔ ምንስ ያምረኛል እንቁ ከሆነው የኢትዮጵያ ሕዝብ አምላክ ፈጥሮኛል ወርቅ ከሆነው የኢትዮጵያ ብራክ በእስራኤል ሀገር የህወሓት ኢህአዴግ መንግስት ጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራው ቡድን በኢትዮጵያውያን ከፍተኛ ተቃውሞ እንደገጠመው ቀደም ሲል ገልጸን ነበር። ይህንኑ ወደ ተመለከተው ዝግጅት ነው የምናመራው። በእስራኤል በጠቅላይ ሚኒስትር ኃይለማርያም ደሳለኝ የተመራውን የልኡካን ቡድን ያወገዙትና ተቃውሞውን ያስተባበሩት አባላትን አነጋግረናል። በቀጥታ ወደዚሁ አልፋለሁ፣ እንድትከታተሉ በአክብሮት እንጋብዛለን። እየተከታተላችሁ የምትገኙት ከኢሳት የሚተላለፍላችሁን የሬዲዮ ስርጭት ነው። የኢትዮጵያ አገዛዝ ጠቅላይ ሚኒስትር የሆኑት አቶ ኃይለማርያም ደሳለኝ የሚመሩት የልኡካን ቡድን በእስራኤል ጉብኝት እያደረገ ነበር። በዛው የሚገኙ ኢትዮጵያውያን ከፍተኛ ተቃውሞ እያሰሙ ነው። የተቃውሟቸው መንስኤ ምንድነው? ይህንኑ በሚመለከት ከአስተባባሪዎቹ ጋራ ውይይት ለማድረግ በስልክ መስመር ላይ ይገኛሉ። ከሄለን ልጀምር። እሺ እኔ ሄለን ገነት እባላለሁ። እስራኤል ሀገር ነው የምኖረው። ኢትዮጵያዊ ነኝ። በሲዮን ዲፍራ እባላለሁ።
እስራኤል ሀገር ነው የምኖረው። እስራኤላዊ ነኝ። እኔም ደርበው ብርቅ እባላለሁ። በእስራኤል ሀገር ነው የምኖረው። የጸረ ወያኔ ንቅናቄ በእስራኤልና በመላው ዓለም አባል ነኝ። አመሰግናለሁ ሁላችሁንም። እስኪ ከወይዘሮ ሄለን ገነቱ ልጀምር። የተቃውሟችሁ ምክንያት ምንድነው? የተቃወማችሁበትስ ሁኔታ እንዴት ይገለጻል? እስኪ እስራኤል የነበረውን በተለይ ጠቅላይ ሚኒስትሩ የሚመሩት ቡድን እዛ አካባቢ ሲደርስ ምንድነው የተፈጠረው? እስኪ ከዚህ እንጀምር። ኦኬ ጥሩ። ያው የተቃውሟችን ዓላማ የነበረው ለወንድሞቻችን ወገናችን ላይ እየደረሰ ያለው ግፍና ጭፍጨፋ ያን በመቃወም ነበር የወጣ ነው። ጠቅላይ ሚኒስትሩም የመጣ የተናገረው እኛ በእስራኤል ሀገር የምንኖር ወደ ኢትዮጵያውያን የሆነውን ለማናገር ነበር ያሉት። ግን እንደዛ አይደለም። እነሱ ያስገቧቸው ሰዎች የእነሱ ሰው የሆኑ የስርዓቱ ደጋፊ የሆኑ ኢትዮጵያ ውስጥ ቢዝነስ ያላቸው ኮንዶሚኒየም ቤት እየተሰጣቸው የሚኖሩ ብዙ የሚያስጨርሱ ባንዳዎችን ነው ያስገቧቸው። እኛን ማስገባት አልፈለጉም። እኛ ተቃዋሚዎች ነን። ሊያስገቡንም አልፈለጉም። ለመግባት ሞክረን ነበር። እኔ በበኩሌ ሞክሬ እዛው አንድ ኤርትራዊ ነበር በኤርትራ ቪዛ ነው የሚኖረው። ትግረኛ ነው የሚናገረው። ኢትዮጵያዊ ነው ግን በኤርትራ ቪዛ የሚኖር እኔ እንዳልገባ ብሎ ጠጉሬን ይዞ ያው ጥቃት ብሎ አድርሶብኛል፣ መክቶኛል። ድብደባም ፈጽሟል ማለት ነው። ምንድነው ምክንያታቸው? ተቃውሞ ስታሰሙ ምን ነበረ እነሱ እያሉ ያሉት? የት ነበረ የተካሄደው ስብሰባው? እስኪ አጠቃላይ ሁኔታውን በደንብ አብራሪልኝ። ኢየሩሳሌም ነበር ስብሰባው የተካሄደው። ኢየሩሳሌም እጅግ በጣም የእስራኤል ሀገር አሉ ከሚባሉ ሆቴሎች ውድ የሆነው ሆቴል ውስጥ ነው የነበር ስብሰባው። ለአንድ ቀን ራሱ እጅግ በጣም ብዙ ገንዘብ የሚወጣበት ሆቴል ነው። ያ ገንዘብ ከየት መጣ አይደለም። እዛ ቤተሰቦቻችን እየተራቡ በግፍ እየተገደሉ የሀገራችን ንብረት ኢቨን የቤተክርስቲያን እቃዎች እንኳን ሳይቀር እየተሸጠ ካህኖች አብረው ከእነሱ ጋር ሆነው ነው ያን ስራ ሰሩ ነበር። ያ ገንዘብ የመጣ ከዛ ነው፣ ከየት መጣ አይደለም። እኛም ግን ተቃዋሚዎች እኛ ሀገር መሸጥ የለበትም ብለን ነው እኛን ስለማይፈልጉ ስለመስማት ማስገባቱ ማስከተሉ። አቶ ደርበው እስኪ የነበረውን ሁኔታ በተቃውሟችሁ ጊዜ ምን እንደተፈጠረ እስኪ በእርሶ በኩል ያለውን ነገር ያስረዱኝ። አዎ በዋናነት የተቃውሞ ዋነኛ ምክንያት ከዚህ በፊት ራስ ግንጃ ላይ የግንቦት 20 በዓል አስመልክቶና የቴዎድሮስ አድሃኖምን ወደ ዓለም አቀፉ የጤና ዋና ዳይሬክተርነት መሄድ ደስታቸውን እንዲሁም ድጋፍ ተሰጥቷቸው ዲፕሎማትና ከዚህ እስራኤል ሀገር የሚኖሩ በርካታ ኢትዮጵያውያንን እንደሚወክሉ ተደርገው አንዳንድ ሰዎችን ግንጃ በማድረግ ስርሞኖች ጉዳይ ሚኒስተሩ እንደሚመጡ መረጃው ደርሶ ነበር። እዛ ነው የጀመርነው። ያን እየተከታተልን እያለ በእርግጥ ትክክለኛ መብቱ በተባለ ሰዓት ጥያቄዎቻችን ይዘን በተገኙ መንገድ ለማቅረብና አንዳንድ ከበስተጀርባቸው አሰልፈው ህዝብ ያልወከላቸው ከዚህ ያሉ በእስራኤል ተወክላቸው ግን የህዝቦችን ምለው ወደ ፖለቲካ ለመንቀሳቀስ የሚራመዱ ሰዎች አሉ እና በጣም አሳሳቢ ነገር ህወሓት በአሁኑ ሰዓት በአስቸኳይ ጊዜያችን ግን እየገደለና በተለይም በኦሮሞና በአማራ ያለ ነገር ኃይላችን የሚታይ ነው። ነገር ግን ሰዎች ደግሞ ከጎንደር ሆነ ከጎጃም የመጡ ቤተ እስራኤሎችን እንደሚወክሉ አድርገው ከጀርባ የህወሓት አጋር በመሆን መስሎ መታየታቸው ምናልባት ኢትዮጵያ ውስጥ በርካታ መካነ መቃብሮች አሉ፣ በርካታ ሙዚየሞች አሉ። ምናልባት ህዝባችን ነገር ሲያይ በጽሁፍ የማፍረስ የማለት ነገር ይመጣላ ሳራ ሊመጣ ይችላል። አገር ትንሽ የታሪክ ስህተት ሊፈታ ይችላል። ላይ ነገር ጥንቃቄ መደረግ ያለበት ወቅታውን ይበቃል። አሁን የመጥተት ዋና ዓላማ አገር ቤት የሚደረጉ ቁጥር በማፈነዳት አስቸኳይ ይዘዋል። ህዝቡን አፈነ ይዘገኛል። ያሳደዱ ያፈርዱ ተገዳ እንዳለ የመጥረት ይህንን ጉዳይ በመቃወም መጀመሪያ በህዝቡ መሰረት በምሳቸው ተጠቅጠቅ ነበር። ግን የሆነው ነገር የሚገዱ ሰዎች ያው እንዳለችው በጣም እየተመረጡ በመዝገብ ነው። ከዚህ በኋላ እኛ መግባት ካልቻለ በውጭ እንቃወማለን አለ። ተቃውሟችን አሰማ። የተቃውሞ አላለማ በመሰረታውን የትግል መጀመሪያ ነው። አሁን ዝም ብለን በዚህ ሳሚ ተወሰነ ህወሓት በሀገራችን ህዝብ እንዳፋጀ ከመጀመሪያ ጀምሮ የመጣው አልወጣውን አሁን መጨረሻው ላይ ደግሞ ላጥቶ ስልጣን ነው የሚፈልገው። ሌላው ካልጠፋ የትምህር በቁጥር ስለማይታየው ዝም ብለን ነው በቃ ስለሆነ ነበር። አሁን ወደ ትግል ጀምረን ራሳችንን አሳልፈን ለመስጠት በተዘጋጀ ያለበት ጉዳት ይሄ ነው። ተቃውሞ በጣም ጥሩ ነበር። የተሸማቀቁ የገቡት በጣም ተሸማቀውና ተዋርደው የራሳቸውን ፈቃድ ሆነ
ዛሬ ላይ ያየሁት ሁኔታ ነው ታየው ሰዎች ታሪካቸው ነው እንግዲህ ነው ከተዋጠና ከእንግዲህ ሰውዋ በተጀርባ አላህ በተጀርባ ሆኖ ከደረሰኝ ሰው እንጂ ሲመሪ እንደማው ይተዋል ሆኖ የግድ በሱ ጉዳይ ስለነዛችን የደረሰና በአንድ ላይ ሆኖ ያከፋ ጊዜ አዛው ልጅ እዛችን እየደረሰ እሱ ለመጣውና ሁኔታውን ስለማድረግ ነው ቢተከፋታ ነበር አዛሬም በሚከፋተበት ቦታ ሁሉ እየተከታተሉ እንደያሉ አቶ ደሴ እናንተ ተቃውሞ በመታሰሙበት ጊዜ ከነሱ ወገን የተሰበሰቡትም ሆነ ባለስልጣናቱ ምን ነበር ምላሻቸው ምን ይሉ ነበር እስኪ እኔ ይግለጹልኝ በዛሬ ምላሻቸው የነበረው ያን ፎቶግራፍ በቪዲዮ ያነሱ በሰርተነው በኋላ እንደነዚህ ደግሞ ለማሸማቀቅ ያዳዱ ከዚህ በፊት ያደረጉት ስንት ይመስለኛል ዛሬ ደግሞ እኛ በእስራኤላውያን ኢትዮጵያውያን ከመቼውም ጊዜ በበለጠ ቆርጠት የተነሳንበት የወገኖቻችን እልቂት የወገኖቻችን በሀገራችን ያለው አስከፊ ሁኔታ ከመቼውም ጊዜ በበለጠ ቆርጠን እንድንነሳና የበኩላችን ያህል ከጎናቸው እንድንሆን እንድንቃወማቸው አፍ እንድንሆናቸው የበለጠ እንድንዘጋጅ አድርጎናል። እነሱ ያሰቡት እንደዚህ ስንከርታቸው የተለመደ ነው እንደዚህ ስንል ቆርጠው ወደኋላ ተሸማቀው ይሰራሉ የሚል እንትን ይመስለኛል። ከፎቶግራፍ ከማንሳት ውስጥ ሌላ ምንም አልነበረም። በተለይ ግን በጣም የሚያሳፍረው የውሸት ካባ ለብሰው ሃይማኖት የሚነግዱ ካድሬዎች በገደሉ ውስጥ የተሰገሰጉ በቅዱስ ገዳማት ውስጥ የተሰገሰጉ የውሸት ካባ የለበሱ ተኩላዎች ነበሩ። እነሱ መስቀል በመያዝ ፈንታ ይህም የኢትዮጵያ ሕዝብ በማያምንበት ባንዲራ እያወዛወዙ እንደዚህ አይነት ትዕይንት ነበር የሚያሳዩ። በርካታ ኢትዮጵያውያን በዛ አዳራሽ እንደተገኙና አሁን ያላችኋቸውንም እንደዚሁ ልብሰ ክህነት ያደረጉ ሌሎችም በብዛት በአዳራሽ ውስጥ ነበሩ የሚባል ነገር አለና እንደውም አብዛኞቹ ኢትዮጵያ የሚመላለሱና ከኢትዮጵያ ጋር የተለየ ጥቅም ያላቸው ናቸው የሚባል ነገር አለ። ይሄ ምን ያህል እውነት ነው? ምን አይነት ሰዎች ነበር ከባለስልጣናቱ ጋር የተሰበሰቡት? ወይዘሮ ሄለን አዎ ትክክል ነው ለባው እነዚህ ሰዎች እኔን በግል የማቀርበው ወቅቱ አዲስ አበባ ላይ ጎንደር ላይ የድሃ ቤት የድሃዎች ቤታቸውን እያፈረሱ መንገድ ላይ በረንዳ ላይ መንግስት የተባለው የወያኔ መንግስት ኢትዮጵያ እንኳን ስለማይወክል የኢትዮጵያ መንግስት አይደለም ለእነዚህ ለጥቂት ሰዎች እየሰጠ እዛ ቤት ቢዝነስ ያላቸው ሰዎች ነው እዚህ ውስጥ የነበሩት ሰዎች እንደ ኢትዮጵያውያኖች አይደሉም። ለዚህ ኢትዮጵያውያኖች አይደሉም። በአጠቃላይ በተቃውሟችሁ ምን ያህል ስኬት አግኝታችኋል? ተቃውሟችሁን አሰማችሁ ምን ውጤት አገኛችሁ? እዛ ያላችሁ ተቃዋሚዎች እንዴት አገኛችሁት እንቅስቃሴያችሁን? እኛ በጣም ስኬታሞች ነን። እኔ በበኩሌ በጣም ደስ ብሎኛል። እዛ ስር ከማቀው ነው የገቡ አፍረው በር ላይ ራሱ ደርሰው ሊመለሱ የነበሩ ሰዎች እየተመለሱ እንደገና እየገቡ ፈርተው እኛ በምናሰማው ድል በጣም ይሰማቀቁ ነበር። አንገታቸውን ደፍተው ሴቶች ተሸፋፍነው ነበር ሲገቡ የነበሩት። የካህን ካባ አድርገው መስቀልና ሽጉጥ ይዘው እዛ ውስጥ ደርሰው እኛን ሲሳደቡ ነበሩ ሰዎች። ይሄ በጣም አስጸያፊ ስድብ ነው። እንደ ህፃን ልጅ ጣታቸውን አውጥተው ነው ካህኖች ሲሳደቡ የነበሩት። ያን የወያኔ ባንዲራ ይዘው እኛ የኛን ባንዲራ የኢትዮጵያን ባንዲራ ይዘን ስናሳያቸው እነሱ በዛ ባንዲራ ነበር ሲያውለበልቡ የነበረ የወያኔን ባንዲራ ይዘው እና እኛ ስኬታሞች ነን። አሁንም ይቀጥላል። ትግላችን አያቆምም። ነገም ይመጣሉ፣ ከነገ ወዲያም ይመጣሉ። ባሉበት ቦታ እየገባ እነሱ እናሸማቅቃቸዋለን። እኔ ከዚህ ላይ የሚቀጥለው የሚጨምርበት ነገር ቢኖር ካለች አንደኛ የገቡት ሰዎች በአራት መልኩ ከፍዬ ነው ማያቸው። ከትኖቹ ምንም አይነት በኤርትራዊ ስር ቀምጠው ወረቀት እንኳ የሌላቸው ናቸው። ማለት ጊዜያዊ ስራ እንትን ካልሆነ በስተቀር ግን የትግራይ ተወላጆች ናቸው። እነሱ ናቸው። ሁለተኛዎቹ ወደ ኢትዮጵያ የሚመላለሱ በንግድም በምን መልክ የሚመላለሱ ነገር ግን የጉራቱ የእውነት እነሱ ከልክ መደገፋቸው ይከራከራሉ። አንዳንዶች እንዲያውም መረጃውን ሰውስጥ ነው የሚሰጡ እነሱ ስለሆኑ ምን ወግን እነሱን በነዛ መንገድ ላላያቸው ይችላሉ። በእኔ እይታ ማለት ነው። በሶስተኛ ደረጃ ያሉት ደግሞ በጣም የሚያሳስሩ ተሰጥቼ ዓለም እንዲያውቀው እያንዳንዱ ያለ ቤተሰራዊ ተጎንደር በተለይ ተጎንደር የመጣው ቤተሰራዊ ግጭ ለሚገባ አንዳንድ ወደ ፖለቲካ ወደ እስራኤል ሀገር ፖለቲካ ለመምጣትና የሚያቀነቅኑ ሰዎች አሉ። እነዚህ ሰዎች ኃይላቸውን በእስራኤል መንግስት ታማኝነት አንዳንድ የፖለቲካ መሪዎች ድጋፍ ለማግኘት ሲሉ ይህ እየገደለ ካለ ስርዓት ጋር ሆነው ድጋፍ የሚሰጡት ሁኔታ በሁለቱ አገሮች በተለይም እስራኤል ቤተሰራዊና ጎንደር ዳኒ ክርስቲያኖች ያለጠ የሚችል ችግር እንዳለ እያፈደው እና እነዚህ ሰዎች በተለይ ችግሮች ተጥተው ይህ እየገደለ ካለ ስርዓት ርቀው ራሳቸው ረጅ ያለው
ህዝብ ተጋል የነበረበት ነው አያዙ የጠጋ ቀራረብ ካልነበረ በጣም እያሰጋኝ ያለ ነው። አንዱ ከተቃወመበት የተቃወመው ውስጥ ያፈኛል የሚያምነው ይሄኛው ነው። እነዚህ በተለይ ህወሓትን የሚያበላ እነት ይጥርባቸው በነዚህ መሸፈን የሚፈልገው ማህበረሰብ እነዚህ ሰዓት እነዚህ ልጅ ማለት ነው። በተለይ አንድ በዚህ አይነት የሚባል አሰፋት ለገሰ ራስ ይመራል የገንዘብ ባርጋለው ጥረት እንደሚመጣ አናውቅም። አብዛኛው እንደው ተጠያኒ ታሪክ የሚያከነፈል ታሪክ እንደው መነገረ በመጠበቅ አጥንቷል። ኢትዮጵያ ጠንካራ ቃሉን ራሱ ደግሞ ኢትዮጵያ ጠንካራ መሬት ነበረዋል። አጥንት ወሮት አጥዋኒ አሁን ደግሞ መለዘራ የነበሩ ነበር ያለ እዛው የነበሩት እናቶች እና አጥያሪና አይደለም ራሱ ወንጀል ማለት ተጣጣሚ ነው ይባላል። በጣም በርካታ ፕሮግራሞች አሉና የታሪክ ራሱ ታሪክና የያዝ የሚያስተባብሩት ሰው አለ ይሰው እና እነዚህ የማስተማርና ከህዝብ ጋር የማስፋፋት የማያያዝ ስራ ሰራ ነው። አንዱ የተቋማችን ሰመረ ወረስና ነገር የሚያሉ እነዚህ ተቋማት የመረበታቶች ነው ስለዚህ ስለዚህ ተማን እንደዚህ መረጃ ወጣ በርካታ ዳማራ ክፍል ያሉ ካህናቶች ከህዝብ ጋር የተፋሰሩ ዛሬ በዛት እየተፋ ዋልድታ ሲባል ያው ድምጻቸው ያላሰሙ ከዚህ የነሱን ገንዘብ አላማ ያውለበለ ራሱ ያት የሚደግፉ ሃይማኖት ሰራዊት ሲሆኑ ወገን ተንታንበት ነው ስለዚህ አፋፍረናቸዋል። የተቃውሞ ዋነኛ ምክንያት ነው። ስለዚህ እኛ የትግል ተጀመረ ተናዋት አንተ ያለረደ ጉዳይ ነው። ሁላስ ደግሞ የራሱ መውረድ ካለበት የገቢ ነው። ስለዚህ ሰዎች ያገኘው ገንዘብ አገር ውስጥ ያለውን አፋኝና የገደለ ያለውን ስርዓት ገደል የታጠቃ እንዲነግሩ ይህንን ነገር እንዲያጣ የማድረግ ስራት አንዱ ይህን እንዴት ነው ማለት እኛ እንደምናደርገው ከሆነ የገንዘብ ያታለሉት እናስባለን። ከሻሻይ ደግሞ አገር በሚደረገው ትግል ነፃነትን እስካረጋግጥ ድረስ ቆርጦ ተነሳገር አማራጭ እንደሌለ ሙሉ በሙሉ ያን ትግልን ከወዲያኛው ይህን አገር ተነሳገር የሚያደርሱት ነስነታችን እውነት ነው ለመናገር ነው ሚዲያ ተረፈ ያደለ ከወዲያኛው ነው። አመሰግናለሁ። አቶ ደሴ የጸጥታ ኃይሎችስ የነበራቸው ምላሽ ምንድነው? እናንተ ተቃውሞ ስታቀርቡ እንደው ችግር ገጥሟችሁ ነበር? በዚህ ያጠቃሉልኝ እስኪ። በርግጥ የጸጥታ ኃይሎች ነው እንደማያም በሴኩሪቲ ባለቤትን የስራ ባለቤትነት አንዳንዴ አሁን ጋር የተጋጨትን ችግሮች ያው አንዳንድ ይፈጠራል። ግን ያው በስምምነት ነገሮችን በስምምነት ያኛ የተመደበበት ስራ ነው። የሚያገባን ነገር የለም። በፖለቲካ ውስጥ የሚያገባን ነገር የለም እና መስበት የምክንያቱ የስርዓቱ ታማኝ ተብለው የትግራይ ተወላጆች ተመርጠው የትምህርት ያላቸውና አይደላቸው አሁን ስሜታችን ተገለጠቸው የኤርትራ ቪዛ ቢኖር አንድ ወጣታል እና ዜጋ አይደለም እንደ ዜጋ ሆኖ ግን ከዜጋ በላይ በእውነት በጸጥታ በኩል ያየው በጣም በእውነት የእስራኤል ሀገር ኖርበት 10 ምናምን ዓመት 16 ዓመት ቢያገር እስራኤል ሀገር ያለው ስሜቴ ትግራይ ውስጥ ያለው ነበር ይመስላል እና ከፖሊሶች ሌላውን ስርዓቱን ታግና ማምነሳና ያውን ያልኩልሽ በፈጠሩ ግጭት ያው ትንሽ የተወሰነ ጊዜ መረባበሽ እናንተ ልቀቁልን ፍቃድም አልነበራችሁም ምናምን ወደሚለው ገብተን ነበር። ያው በእርግጥ መጨረሻ ላይ ግን ተረጋግተን ነገሮች ላይ ስምምነት ተፈጥሮ ተደርሶ ያው መልእክታችን ከወጡ በሚገባ ተመልሰናል። ወይዘሮ ሄለን ገነቱ፣ አቶ ደረበ እንዲሁም አቶ ደሴ በእስራኤል ሀገር የኢትዮጵያው ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚመሩትን የልኡካን ቡድን በመቃወም ያሳያችሁትን የወገን ተቆርቋሪነትና ለሀገራችሁ ያደረጋችሁትን ተቃውሞ በሚመለከት ለሰጣችሁኝ አስተያየት እጅግ በጣም አመሰግናለሁ። በኢሳት አድማጮችም እግዚአብሔር ይስጥልኝ። እናመሰግናለን። ስለናት ምትሬ እሷናት ክብሬ የታፈነው ህዝባችን ድምጽ ኢሳት የዲሞክራሲያዊ መብቶች ጥያቄ ማስተጋቢያ ኢሳት የመረጃ ምንጫችን ኢሳት እንደ ወርቅ በእሳት እየተፈተነ እነሆ ኢሳት ለ7ኛ ዓመቱ ደርሷል። በአትላንታም የ7ኛ ዓመት ዝግጅቱን አጠናቆ ይጠብቆታል። ጋዜጠኛና ጸሐፊ አቶ ኤርሚያስ ለገሰ የክብር እንግዳ ሲሆኑ ታዋቂው ኮሜዲያን ክበበው ገዳ ደግሞ በአዳዲስ ቀልዶቹ ያዝናናዎታል።
ቀን እሁድ ጁን 11 ከ2 ፒኤም ጀምሮ 2000 ሴንቸሪ ቡልቫርድ ላይ በሚገኘው ማሬት ሆቴል በመገኘት እየተዝናኑ የርሶ የሆነውን ኢሳትን ይደግፉ። ትኬቶችን በባላገሩ በመርካቶና በኢየሩስ መደብሮች ያገኛሉ። ለበለጠ መረጃ በ404 935 3547 ይደውሉ። ኢሳት የርሶ ነው። ኢትዮጵያ ሲባል ማንሰም ይላል ሰምቶ በአሜሪካ ለሚኖሩ ኢትዮጵያውያን በእጅና በቤት ስልኮች 641 552 5030 ላይ በመደወል ኢሳትን ማድመጥ ይችላሉ። ለቲሞባይልና ለሜትሮ ፒሲኤስ ስልክ ተጠቃሚዎች ኢሳትን ለማድመጥ የሚያስችለው ቁጥር 360 398 4422 መሆኑን እየገለጽን በመደወል የኢሳትን ፕሮግራሞች መከታተል ይችላሉ። የኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ኢሳት ሞቱልሽ ለክብር ዘባድረው አልፎ ሲለፉሽ ባህርሽ ተሻግረው የጀግኖች ሀገር የአዳም እግር አሻራ ፈለገ ጊዮን አንቺ ስም ሲጠራ በፊላደልፊያና አካባቢዋ የምትኖሩ ኢትዮጵያውያን በሙሉ እኔ ለነጻነቴ በሚል መርህ ቃል የአርበኞች ግንቦት 7 የአንድነትና የዲሞክራሲ ትግል ድጋፍ እነሆ ለመጀመሪያ ጊዜ በፊላደልፊያ ጓደኛ ወዳጅ ዘመድና ቤተሰቦችን ይዘው በመምጣት በተዘጋጀው ሰፊ ሀገራዊ የውይይት መድረክ ተጋብዘዋል። የአርበኞች ግንቦት 7 የአንድነትና ዲሞክራሲ ከፍተኛ አመራር የሆኑት ዶክተር አዚዝ መሐመድ በመካከላችን በመገኘት በጋራ አብረውን ይመክራሉ። በተሳታፊዎችም የሚነሱ ጥያቄዎች በቂ መልስ ይሰጥባቸዋል። ኒው ተነጋግረን በመተማመን በጋራ ሀገራችንን ከተጋረጠባት አደጋ ንቅናቄውን በመደገፍ እንታደግ። የመግቢያ ዋጋ $30 ብቻ። ነገር ግን ንቅናቄውን ለመርዳት ፍላጎቶ ከሆነ ልቦ የፈቀደውን መለገስ ይችላሉ። ምሽቱ በታዋቂው ዲጄ በላቸው በተለያዩ ሀገራዊ ዜማዎች ይደምቃል። የምግብና የመጠጥ ዝግጅትም አለን። ቀን ጁን 17 2017 ሰዓት ከ6 ሰዓት ፒኤም እስከ 12 ሰዓት ፒኤም ቦታ 3701 ቸስትነት ስትሪት ፊላደልፊያ ፔንሲልቬኒያ 19104 ኢንተርናሽናል ሃውስ። ለበለጠ መረጃ በስልክ ቁጥር 267-632-1292 ወይም 267-902-3092 ደውለው መጠየቅ ይችላሉ። አዘጋጅ የፊላደልፊያ የጋራ ግብረ ኃይል አንድ ላይ በመሆን እናት ኮናት ተስፋን ቆርጥበሷ የሷን ውለታ ከፍሎ ሳይጨርሰው ኢትዮጵያ ሲባል አብሮ አይልም ወይ ሰው ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ኢትዮጵያ ኢትዮጵያ ሀገሬ ሀገሬ ባንቺ ይህ የኢሳት ሬዲዮ ነው። የዛሬውን ስርጭት በመምራት ምናላቸው ስማቸው፣ በቴክኒኩ ደግሞ ልዩ ጸጋይና ህይወት ፈለቀ የማቀነባበሩን ስራ እየሰሩ ይገኛሉ። ከኢሳት እየተላለፈላችሁ ያለው ስርጭታችን ይቀጥላል። ድንበሯ ሁሌም እንዲከበር ለኢትዮጵያ ኦሮሞ ፈርቀዳጅ ነበር። ዛሬ ግፉ ብሶ በእኛ ላይ በወገኔ የኢትዮጵያ ሕዝብ አላልክም ወይ ነገር ስልጣን ፍርዱ ያንተነውና አቤት ፈጣሪ ወይ መልሱንን ለኛ ያ ረቢ
ረዳ ኦሮሞን ኢልማ አባ ገዳ በልንገር የኢትዮጵያ ረዳ ኦሮሞን ምን ይገርማል ኦሮሞን የራሴ መሆኔ ኦሮሞን የሌላው ጥላቻ ኦሮሞን የለው ሞገኔ የኢትዮጵያ ሕዝብ በላት ፍራ በርታ ከጫወታው ግፈኛ ሊወጣ የኢትዮጵያ ሕዝብ በላት ፍራ በርታ ከጫወታው ግፈኛ ሊወጣ ኦሮሞን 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 ቤኪዱጋኮ ቤኪዱጋኮ ኮዱጋኮ ቤኪዱጋኮ ቤኪዱጋኮ ኮዱጋኮ ኮዱጋኮ ቤኪዱጋኮ ቤኪዱጋኮ ኮዱጋኮ ቤኪዱጋኮ ቤኪዱጋኮ ኮዱጋኮ ኮዱጋኮ ኦሮሞን ኢልማ አባ ገዳ በልንገር የኢትዮጵያ ረዳ ኦሮሞን ኢልማ አባ ገዳ በልንገር የኢትዮጵያ ረዳ ኦሮሞን ማንንም አልጠላ ኦሮሞን አልፈራ አልኩራ ኦሮሞን ምን ይገርማል ኦሮሞን ራሴ መሆኔ ኦሮሞን ለሌላው ጥላቻ ኦሮሞን የለው ሞገኔ የኢትዮጵያ ሕዝብ በላት ፍራ በርታ ከጫወታው ግፈኛ ሊወጣ የኢትዮጵያ ሕዝብ በላት ፍራ በርታ ከጫወታው ግፈኛ ሊወጣ ዳር ድንበሯ ሁሌ እንዲከበር ለኢትዮጵያ ኦሮሞ ፈርቀዳጅ ነበር ዛሬም አለው ለኢትዮጵያ ፍቅር ጥላቻችን አይደለም የዘር በገላያው ሕዝብ ማሽብር በስቶ ምን ላይ በላይ ችግር የደቡብ ልጅ በላት ፍራ በርታ ከጫወታው ግፈኛ እንዲወጣ የሰሜን ልጅ በላት ፍራ በርታ ከጫወታው ግፈኛ እንዲወጣ የምዕራብ ልጅ በላት ፍራ በርታ ከጫወታው ግፈኛ እንዲወጣ የምስራቅ ልጅ በላት ፍራ በርታ ከጫወታው ግፈኛ እንዲወጣ ኦሮሞን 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 አይዞን አንጀዲ መሌ ከሙዲን ሲናረበሬ አይዞን አንጀዲ ብቻ ከሙዲን ጎወድ ብቻ አይዞን አንጀዲ መሌ ከሙዲን ሲናረበሬ አይዞን አንጀዲ ብቻ ከሙዲን ጎወድ ብቻ እንደ ኦሮሞማ አፋኒ ዳሎሚ ኩቤ ከዲዳኒ እንደ ኦሮሞማ አፋኒ ዳሎሚ ኩቤ ከዲዳኒ ዳሎሚ ኩቤ ከዲዳኒ ዳሎሚ ኩቤ ከዲዳኒ አይዞን አንጀዲ መሌ ከሙዲን ሲናረበሬ አይዞን አንጀዲ ብቻ ከሙዲን ጎወድ ብቻ አይዞን አንጀዲ መሌ ከሙዲን ሲናረበሬ አይዞን አንጀዲ ብቻ ከሙዲን ጎወድ ብቻ አሁን ጊዜው የአድማጮች አስተያየት የሚቀርብበት ነው። ከናንተው ከተከበራችሁ አድማጮቻችን በ571 305 1637 ለዛሬ የደረሱትንና የመረጥናቸውን አስተያየቶቻችሁን እናቀርባለን። የአድማጮች አስተያየት ተነስተን ሰዓቶች እንደምናላችሁ ስለስራችሁ በርቱ እናመሰግናለን። አስተያየት መስጠት የፈለኩት ሰሞኑን አንድ በኢትዮጵያ ጥሩ አባባል አለ። ምሳሌ አባባል በሬ ወለደ እንትኖች የሚፈጠሩ ማለት የወያኔ እንትኖች ወረኞች የሚያወሩት አለ እና እንደዚህ አይነት ውሸት ፍራሚ ያመጡ እንትኖችን ነገሮችን እንዳታስተላልፉ ጥንቃቄ ማድረግ እንዳለባችሁ ነው። ይሄ እናንተ ባለሙያ ስለሆናችሁ በሙያ ታውቁበታላችሁ። እሳት የህዝብ አይና ጆሮ እንደመሆኑ የለውጥ ሚዲያ ነው። በዚህ ላይ አላስፈላጊ የሆኑ ወጥቶችን ዜናዎችን ለማታቀርቡ በመታመን ነው። ጥንቃቄ ለማድረግ ያህል ነው። ዝም ብዬ ያለኝን አስተያየት ለመስጠት ብዬ ነው። እነሱ ዛሬ ጨብጨቡ ይቃጠሉ፣ እናንተ ግን በትክክለኛ ታማኝነትና ኤቪደንስ ያለው ስራ ብቻ ያዛችሁ መሄድ ነው። ከእናንተ ጋር እናብረን ያለ ነው። ቀጥሉ፣ በርቱ። እናመሰግናለን። ቻው።
ያለሳቶች ዮሐንስ ባላለው ከሜሪላንድ እንደምደውለው አሁን በቅርብ ያቀረባችሁትን ፕሮግራም ላይ የቅርብ ፕሮግራም ስል በትግራውያን ተወላጆች የሰለባነት የሐሰት ፈጠራ ትርክት ላይ ያቀረባችሁትን እንግዲህ ዳብላችሁ ያነጋገራችሁት ተመሳሳይ የሚመለከት ነው። ትግራውያን ሰለባ ሆነዋል እንኳን ተጠቃሚ ሊሆኑ የሚል ትርክት ነገር ጀምሯል። ቅርብ ጊዜ እንደገና ማለት ነው። ቀደም ብሎ አለፍ እያሉ ይነሳሉ በየምዕራፎቹ በአገዛዙ ፖለቲካ ስልጣን ምዕራፎች ላይ እና በዚህም ቅርብ ጊዜ ደግሞ በህዝባዊ አመፁ ምክንያት የትግራይ የበላይነት የሚለውን እውነተኛ የሆነ ቅሬታ የህዝብ የዕለት ተዕለት ቁጣ ለመቃወም ከሁሉ በላይ ደግሞ እንደምነት ከኃላፊነት ለመሸሽ ነው። የሰለባነት ትርክት ሁሌም እኔ አይደለሁም ሌሎች ናቸው ያጠፉት፣ እኔ አይደለሁም ወከሰው ሌሎች ናቸው ለማለት የሚዘጋጅ ነው። እውነተኞቹ ሰለባዎች ልክ ነው፣ የነሱ ጥፋት አይደለም። የነዚህ የሐሰት ትርክት አቅራቢዎች ግን የሰለባነትን ትርክት የሚወስዱት ከኃላፊነት ለመሸሽ ነው እና ያን ታቅዶ የተደረገ መሆኑን እንደው ለመጠቆም በመንገድ ቢያ በርጋም የደወልኩት ፕሮግራሙ ጥሩ ነው። በተከታታይ እንደዚህ ቢዘጋጅ የተሻለ ነው እላለሁ። በሉ በርቱ። ሰላም ጤና ይስጥልኝ። ኢሳቶች እንደምን ከረማችሁ? ደህና ናችሁ? መቼም ሁልጊዜ የምታቀርቡት ስለ ሀገራችሁ ጉዳይ ጠቅላላ በእውነት ምንም አሻሚ ያልሆነና በጣም ጥሩ ዘገባ ነው። አሁን ሁለት አስተያየቶች አሉ። አንደኛ ባካችሁ የዚህ በቆሼ የተጎዱ ሰዎች ባለፈው ጊዜ ማቅረባችሁ ነበረ፣ ምን ደረሰ? አሁንም ቢሆን ሰዎቹ ገንዘብ አልተሰጣቸው። ቢያንስ እንኳን መንግስት ራሱ ባይረዳቸው የህዝብ የሰጣቸውን ገንዘብ እንዴት አይስጣቸው? የህዝቡ ገንዘብ እንኳን ከህዝብ የተሰበሰበውን ገንዘብ እርዳታ በህዝብ የተገኘውን ገንዘብ መንግስት ይሰጣቸው ይገባል። ነገር ግን ያንን መንግስት የሰጣቸውን ገንዘብ እንኳን እስካሁን ድረስ አላገኙም። ራሱ መንግስት በራሱ በኩል ባይረዳቸው መንግስት ካዝናው አውጥቶ ሊረዳቸው ይገባል። ግን ያንን ባያደርግ እንኳን ከህዝብና ከበጎ አድራጊዎች በተለያዩ ሰዎች ራሱ ሼክ አላሙዲ 40 ሚሊዮን ብር ተሰጥቷል ተባለ። 40 ሚሊዮን ብር እንደገና አጠቃላይ ወደ 80 ሚሊዮን ብር አካባቢ ወደ 90 ሚሊዮን ብር የሚሆን ተሰብስቧል። ከየክልሎቹ በነሱ ቋንቋ ክልሎች ከየክፍለ ሀገሩ እንኳን ያን ክልል የሚለው ነገር አልወጣም። ከየክፍለ ሀገሩ ከየሰው ከየበጎ አድራጊው ከየግለሰቡ የተሰበሰበ ገንዘብ አለ። ያን እንኳን ለምን አይሰጣቸው? እንዴት ነው? እባካችሁን አጥቃችሁ ጠይቁልን እባካችሁ። እኔ ሰዎቹ አልደረሰንም እያሉ ነው። በጀርመን ሬዲዮ ሰምቻለሁ፣ አልደረሰም እያሉ ናቸው። አመሰግናለሁ። አሁን ጊዜው ደማቅ ቃላት የተሰኘውና በግርማ ደገፋ የሚዘጋጀው ፕሮግራማችን የሚቀርብበት ጊዜ ላይ እንገኛለን። ደማቅ ቃላት ከመጽሐፍ የተወሰዱ ቅንጭብ ወጎቹን ይዞ የሚያስደምጥ ፕሮግራም ነው። ለዛሬ ግርማ ደገፋ ይዞት የቀረበውን ዝግጅት እነሆ እንድትከታተሉት በአክብሮት እንጋብዛለን። ደማቅ ቃላት በዚህ ዝግጅት በሀገራችንና በውጭ ጻፍት ከተጻፉ መጻፍትና መጣጥፎች ውስጥ ለእናንተ ብናካፍል ያልናቸውን ሐሳቦች ነቅሰን ወይም ሙሉውን እናቀርባለን። ደማቅ ቃላት ጤና ይስጥልኝ። በዛሬው ደማቅ ቃላት ዝግጅት የምናቀርብላችሁን ንባብ የወሰድነው ነጻነትን የማያውቅ ነጻ አውጪ በሚል ርዕስ ከተጻፈው መጽሐፍ ነው። ደራሲ አንዳርጋቸው ጽጌ። የታተመበት ዓመት 1997 ዓመተ ምህረት። ለንባብ የመረጥነው ምዕራፍ
11 ንዑስ ርዕስ አንቀጽ 39 የጋራ ጥፋት እርሾ ይላል። ብሔሮች የራሳቸውን እድል በራሳቸው የመወሰን እስከ መገንጠል ድረስ ከሚለው አጠቃላይ ዲሞክራሲያዊ መርህ ጋር ምንም ጠብ የለኝም። ይህ መርህ ህዝቦች ሀገራቸውን ከቅኝ ገዢዎች ነፃ ለማድረግ ያነገቡት ፍትሃዊነት ያለው መርህ ነው። ከሌሎች ብሔሮች ጋር ፍትሃዊና በእኩልነት ላይ ባልተመሰረቱ ግንኙነቶች ውስጥ የገቡ የራሳቸው ተጨባጭ ብሔራዊ ህልውና የነበራቸው ህዝቦች በዚህ ሁኔታ ብሔራዊ ማለት ሀገራዊ ከማለት ምንም ልዩነት የለውም። መብታቸውን ለማስከበር የሚጠቀሙበት ዲሞክራሲያዊ መርህ ነው። እነዚህ ሁኔታዎች በተከሰቱበት ቦታ ሁሉ ይህንን መብት ለማስፈጸም የሚደረግ ትግል አግባብነት አለው። በአንድ ሀገር ውስጥ የተናጠል ብሔራዊ ህልውናቸው አጠያያቂ ያልሆኑ ህዝቦች በአንድ ሀገርነት ተስማምተው ለመቀጠል ሲነሱ የራስን እድል በራስ የመወሰን መብት በሀገራቸው ህገ መንግስት ውስጥ እንዲካተትና አስፈላጊ ሆኖ ሲገኝም ተፈጻሚ የሚሆኑበት ደንቦችና ስርዓቶች ተዘርዝረው እንዲቀመጡ ቢጠይቁ የጥያቄውን ፍትሃዊነት መፈታተን አይቻልም። በእኛ ሀገር ያለው ሁኔታ ግን ከላይ ካልናቸው ሁኔታዎች ጋር አንድም የሚያመሳስለው ነገር የለም። ህዝቦች በቅኝ ገዥነትና ተገዥነት የተሳሰሩበት ሁኔታ የለም። ኢትዮጵያ ብሔራዊ ህልውና ያላቸው ህዝቦች የተገናኙበት ሀገር አይደለችም። ብሔራዊ ሊባል የሚችል የህብረተሰብ እድገት ደረጃ በራሱ የታሪክ ሂደት የደረሰ ህዝብ ያለባት ሀገር አይደለችም። ትልቁ ችግር እዚህ ላይ ነው። የተለያዩ ዘውጌ ማህበረሰቦች ምሁራን ሊጓዙ የፈለጉበትን አቅጣጫ አስቀድመው በማስመር ህዝባቸው በቅኝ እንደተገዛ ወይም የራሱ የሆነ ብሔራዊ ሀገራዊ ህልውና እንዳለው ወይም እንደነበረው አድርገው የሚያሰራጩት ፕሮፓጋንዳ የሀገራችንን ተጨባጭ እውነታ የሚቀይረው አይደለም። ዘውጌ ማህበረሰባት እንጂ ብሔራዊ ህዝቦች የሉም። ብሔረተኛነት በኢትዮጵያ ሀገራዊነት ብቻ ነው። ከሀገራዊነት በታች እስከ አሁን ያለው እውነታ ዘውጌነት ብቻ ነው። ዘውጌነት ደግሞ ከሁሉም እሴቶች በላይ በዘውጌ የዘር ሐረግ ጋር በተሳሰረ የመወለድና የደም ግንኙነት ዙሪያ የሚጠነጠን ማህበራዊ እውነታ እንጂ ብሔራዊ ፖለቲካዊ ህልውና መግለጫ አይደለም። የአንቀጽ 39 ችግር ከአስፈጻሚው ግብዝነት ጋር በተያያዙ ምክንያቶች ብቻ የሚታይ አይደለም። ከዚህ ውጪ ያለው ችግር የገዘፈ ነው። ችግሩ ከሀገራችን የዘመናዊ ሀገርና መንግስት ግንባታ ሂደትና እውነታ ጋር ምንም ግንኙነት የሌለው በመሆኑ በተግባር ሊተገበር የሚችል አለመሆኑ ነው። ከዚህ ቀጥሎ የሚመጣው ጥያቄ ይታየኛል። በተግባር የማይተረጎም እስከሆነ ድረስ በሕገ መንግሥቱ መካተቱ ምን ያስጨንቃል የሚለው ነው። በእኔ እምነት ትልቁ ችግር ያለው እዚህ ላይ ነው። ወያኔ በተግባር ራሱ የማይተገብረውን መብትና ከሱ ቁጥጥር ውጪ ያሉ ኃይሎች እንተግብረው ቢሉም መተግበር የማይችሉትን መብት በሕገ መንግሥቱ ውስጥ ማካተት ብቻ ሳይሆን መተግበር እንደሚቻል አስመስሎ በማቅረብ በሕዝቦች መካከል ፕሮፓጋንዳ ያካሂዳል። እንዲሁም የፖለቲካና የአስተዳደር መዋቅር ይዘረጋል። ተጨባጭነት በሌለው የችግሮች የመፍትሄ አቅጣጫ ሕዝቦች እንዲዳክሩ የሰው ኃይላቸውንና ቁሳዊ ሀብታቸውን ውድ ጊዜያቸውንና የሰለለች ተስፋቸውን እንዲያሟጥጡ ያደርጋል። የሀገሪቱ ልሂቃን ዘውጌ ቡድኖች ተገንጥለው ነፃ መንግስት የማቆም እድላቸው ዜሮ እንደሆነ ቢገነዘቡ ህዝባቸውን ከመከራና ከችግር መውጣት ስለሚቻልባቸው ሀገራዊ የፖለቲካ የኢኮኖሚና ማህበራዊ ፖሊሲዎች ማሰብ መጀመራቸው አይቀርም ነበር። መጨረሻው አስከፊ ወደሆነ አሸናፊና ተሸናፊ ሊገኝ ወደማይችልበት የእርስ በርስ ጦርነት የሚወስደን ጎዳና በፈቃደኝነት መገንባቱን ያቆሙ ነበር። በአንቀጽ 39 ላይ ያለኝ ተቃውሞ በዋነኛነት ተግባራዊ መሆን አይችልም ከሚል አስተያየት ጋር የተሳሰረ መሆኑን የተረዱ ግለሰቦች የወያኔን የክልሎች የፖለቲካና የኢኮኖሚ አደረጃጀት በመጠቆም ይህ አደረጃጀት ሁሉ ሲያድር በትውልድ ተቀባይነት ሊያገኝ እንደሚችል ይነግሩኛል። የክልሎች አደረጃጀት ወቅታዊ የሆነውን የዘውጌ ባህሪያቱን ትቶ በእውን ብሔራዊ ሊሆን እንደሚችል በማመልከት አንቀጽ 39 ተግባራዊ መሆን የሚችልበት ሁኔታ አንድ ቀን ሊመጣ እንደሚችል ይወተውቱኛል።
ይህንን የሚሉ ግለሰቦች ያልተረዱት ነገር ቢኖር የክልሎች አደረጃጀት አሁን ባለው መልኩ ለረጅም ጊዜ ሊቀጥል የማይችል መሆኑን ነው። የሀገራችን ድህነት በሀገር አቀፍ ደረጃም ሆነ በክልል ደረጃ ዘውጌ ባንዲራውን በማውለብለብ ለስልጣንና ለጥቅም የሚነሳውን የየዘውጌውን ልሂቅ በሙሉ ማስተናገድ የሚችል አለመሆኑ ነው አሁን ያለውን የክልል አደረጃጀት እንዳለ እንዳይቀጥል የሚያደርገው። ከስልጣንና ከጥቅም የተገነጠለው የየዘውጌው ልሂቅ በማዕከላዊ መንግስት ውስጥ በተሳታፊነት እያገለገሉ ያሉትን የየዘውጌው ተወካዮች በከሃዲነትና በባንዳነት በመክሰስ የዘውጌውን ህዝብ ጠባብ በሆኑ አጀንዳዎች ዙሪያ ለማንቀሳቀስ መሞከሩ አይቀርም። ሌላው ቀርቶ በአማራው ዘውጌ ማህበረሰብ አካባቢ እንዲህ አይነቱ አመለካከት ምን ያህል ስር እየሰደደ እንደመጣ የሚታይ ነው። ልክ ወያኔና ኦነግ እንዳደረጉት ከላይ ከጸለምት አንስቶ አዲስ አበባን ዋና ከተማው ያደረገ እስከ አርሲ ድረስ ድንበሩን ያሰመረ የአማራ ዘውገኞች እንቅስቃሴ ቢቀሰቀስ የሚገርም አይደለም። በሌላ በኩልም ኦነግ ስለተዳከመ ብቻ የኦሮሞን ህዝብ በዘውጌው ጠባብ ፍላጎቶች ዙሪያ ሊያንቀሳቅሱት የሚችሉ ኃይሎች ሊመጡ አይችሉም ማለት አይደለም። ወያኔ ያልገባው ነገር ቢኖር የተለያዩ ዘውጌ አባላትን በተለጣፊነት ያሳተፈ የክልል አደረጃጀት ስለመሰረተና በየክልሉ ህዝብ በአደባባይ የሚያያቸው የክልል መሪዎች የክልሉን ቋንቋ የሚናገሩ እንዲሆኑ ስላደረገ ብቻ የዘውጌነት ችግር የሚያበቃለት እንዳልሆነ ነው። በሀገራችን የዘውጌነት ችግር መሰረታዊ መነሻው አጠቃላዩ የሀገሪቱ ሁለንተናዊ ድህነትና ኋላቀርነት ነው። የአካባቢውን ህዝብ ቋንቋ እየተናገሩ በወያኔ ምስለኔነት አንድን ክልል የሚገዙ ግለሰቦች ከምኒልክ ቤተ መንግሥት በመሾማቸው የሚወገድ ችግር አይደለም። የወያኔን ግብዝነት ለማሳየት የዘረዘርናቸው ጸረ ዲሞክራሲያዊ ባህሪያት የዘረፋና የሙስና አስተዳደር ሁሉንም ህዝቦች በአጭር ጊዜ ውስጥ ተስፋቸውን እንዲያሟጥጡ ማድረጋቸው አይቀርም። በእንዲህ አይነቱ ተስፋ አስቆራጭ ሁኔታ ውስጥ ሁሉም በየፊናው ከመከራ ለማምለጥ በቀቢጸ ተስፋ መፈራገጡ አይቀርም። የዘውጌ ፖለቲካ የዘውጌ ፍጹማዊ መብቶችና አንቀጽ 39 የሚጠቁሙት ደግሞ መውጫ የሌለውን ህዝባዊ መቀመቅ ነው። አንቀጽ 39 በንድፈ ሐሳብ ደረጃ የከሰረ ስታሊናዊ እምነት ብቻ አይደለም። የበርካታ ዘውጌ ሊቃንን በተግባር ሊተረጎም በማይችል ህልመኝነት እንዲዳክሩ በማድረግ የወያኔ አይነቱን የአንድ አናሳ ዘውጌ ማህበረሰብ ተወካይ ድርጅት በማንኛውም መመዘኛ ሊጨብጠው የማይገባውን የመንግስት ስልጣን ይዞ እንዲቀጥል ለማድረግ ያስቻለ በመሆኑ ነው ልንቃወመው የሚገባል። የሀገሪቱን ህዝቦች ጥቅም፣ ደህንነትና ክብር ወያኔ እንዳስፈላጊነቱ ለማንም እየገበረ የራሱን ጠባብ ጥቅሞች በሚሊዮኖች በሚቆጠሩ ህዝቦች ኪሳራ ማስጠበቅ የቻለበትን ሁኔታ ስላመቻቸ ነው የምንቃወመው። ህዝቦችን አይናቸውን ወደ ውስጥ ሳይሆን ወደ ውጪ እንዲመልሱ በማድረግ ያቀራረቧቸው በሚችሉ ጉዳዮች ላይ ሳይሆን ሊለያዩአቸው በሚችሉ ጉዳዮች ላይ በህብረት ላይ ሳይሆን በመነጣጠል ላይ እንዲያተኩሩ የሚያደርግ በሀገራችን የቆየውን የአውዳሚነትና የአድርባይነት ፖለቲካ ባህል ስለሚያጠናክር ነው የምንቃወመው። መነጣጠሉን በቀላሉ መፈጸም የሚቻል ቢሆን ኖሮ በፍጥነት ተነጣጥሎ ሁሉም በየፊናው አቅሙ እንደፈቀደ የየራሱን የባናና ሪፐብሊክ መስርቶ እንደ ውጤቱ ቢሆን ይሻል ነበር። ይህ ግን መሆን እንደማይችል ይታወቃል። አዲስ አበባ ከተማን ማዕከሉ ያደረገ የኦሮሚያ ነጻና ሀገራዊ መንግስት ህጋዊ በሆነ መንገድ ሊቋቋም የሚችል በማስመሰል ህጋዊ ሽፋንን የሚሰጥ ህገ መንግስት የሚጎዳው ህግ አውጪውን ብልጣብልጥ ቡድን አይደለም። ይህንን ህግ እንደሚሰራ ወይም እንዲህ አይነት ህግ በስራ ላይ ሊውል ይችላል ብሎ እንዲያምን የተደረገውን የኦሮሞ ምሁርና ህዝብ ነው። የሀገሪቱ ዘውጌ ማህበረሰቦች በዚህ ህግና ከዚህ ህግ ጋር በሚሰራጩ አመለካከቶች ራሳቸውን ከሀገራዊ ጉዳዮች ያገለሉበት ሁኔታ አሁን ባለበት ከቀጠለ ተጠቃሚው በብሔሮች እኩልነት ስም የከፋፍለ ግዛኔ አስተዳደር ስርዓት በሀገሪቱ ላይ የዘረጋው ወያኔ ብቻ ይሆናል። አውሮፓውያን ፖለቲካ መከናወን የሚችሉ ነገሮች ጥበብ ነው ይላሉ። የፖለቲካ ፖሊሲ ማውጣትና የሳይንስ ልቦለድ ድርሰት መጻፍ አንድ አይደሉም። የሳይንስ ልቦለድ ድርሰት የሚተነብያቸው ጉዳዮች በተግባር መተርጎም የሚችሉ ወይም አይችሉ ከድርሰቱ ያለፈ ማህበራዊ መዘዞች አይኖሩትም። የፖለቲካ ፖሊሲ ግን ሊተገበር የማይችለውን እንደሚተገበር አድርጎ በማቅረብ የሚፈጥረው ሁኔታ ሰፊ ማህበራዊ መዘዞች ሊኖሩት ይችላል። የኢኮኖሚ ድቀትን፣ መተላለቅን እና ሌሎችንም ማህበራዊ ቀውሶች ሊያስከትሉ ይችላሉ። በእንደኛ አይነት ሀገር ውስጥ አንቀጽ 39 የመሰለውን ህግ እንደማይሰራ እያወቁ
እንደሚሰራ አድርጎ በማስቀመጥ ሊመጣ የሚችለው ማህበራዊ ጉዳት በቀላሉ የሚገመት አይሆንም። እርግጥ ነው ሁላችንንም ተብትቦ የያዘን የጨለምተኝነትና የአውዳሚነት የፖለቲካ ባህል አሰፍስፎ በሚጠብቀን መዓት ፊት አይናችንን ሊያስጨፍነን ይችላል። አይን በመጨፈን ግን ከመዓት ማምለጥ የተቻለበት ሁኔታ በታሪክ ተከስቶ ስለማያውቅ አንቀጽ 39ንና የጡት አባቶቹን ወይም ስፖንሰርስ አምረን መታገል ይኖርብናል። የዛሬው ንባብ በድጋሚ የተወሰደላችሁ ነጻነትን የማያውቅ ነጻ አውጪ ከሚል መጽሐፍ ሲሆን ደራሲ አንዳርጋቸው ጽጌ፣ የታተመበት ዓመት 1997። ግርማ ደገፋ አቀረብኩላችሁ። ሳምንት በሌላ ንባብ እንገናኛለን። ሰላም። ስለናት ምድሬ እሷ ናት ክብሬ እኔስ አገሬ። ዘንድሮ የኢትዮጵያውያን በአሜሪካን ዓመታዊ የስፖርትና የባህል ዝግጅቱን የምታስተናግደው ከ60 እስከ 70 ሺህ ኢትዮጵያውያን መናኸሪያ ከተማ የሆነችው ዝነኛዋ ሲያትል ናት። ESFNA 34ኛው የኢትዮጵያውያን ዓመታዊ የስፖርትና የባህል ዝግጅት በዩናይትድ ስቴትስ አሜሪካ ከጁላይ 2 እስከ ጁላይ 8 ልዩ ዝግጅቱ ተጧጡፏል። የዛሬ 14 ዓመት ይህን ታሪካዊ የኢትዮጵያውያን ዓመታዊ የስፖርትና የባህል ፌሽታ በዩናይትድ ስቴትስ አሜሪካ በታሪክ ለመጀመሪያ ጊዜ በትልቅ እግር ኳስ ስታዲየም ውስጥ በማካሄድ በር ከፋች ፈርቀዳጅ የሆነችው ሲያትል ከተማ ከፊታችን ጁላይ 2 እስከ ጁላይ 8 ከተማዋን ፍጹም ሀበሻዊ ፍጹም ኢትዮጵያዊ ለማስመሰል ዝግጅቱ፣ ቅንብሩ፣ ክትትሉ ሰምሯል። ለጉድ ነው በሚያሰኝ ደረጃ በፍጥነትና በብቃት እየተካሄደ ነው። የመጪው ዘመን ፊት ናት መሪ ዛና ለቢራት ማላ እየተከታተላችሁ ያላችሁት ከኢሳት እየተላለፈላችሁ ያለውን የሬዲዮ ስርጭት ነው። ስርጭታችን የተለያዩ ዝግጅቶችን ሲያስደምጥ ቆይቶ እነሆ ተጠናቋል። ኢትዮጵያ በክብር ለዘላለም ትኑር። በደህና ቆዩ። የዕለቱን የኢሳት ሬዲዮ ስርጭት በዚሁ አብቅተናል። በደህና አደሩ።